لك يوم الدنيا عفر وها منا من دهونا نجرنا جن مد الراسو لك عند عند فترة تنات عند عند عون لمسا عند إنساسا ويساو ويزاف عند الله هلو مدر مراسو راسو عني شالة سرعات يالات نجرنا جن يمدرن من نوت كمس أفكر دوسان سعران تندي تايو كريستيان دم بتام يمفردقنا بتام نسونا بتام انتنو سلدي يبيتا كريستيانو بي بيانتنو بي بيكا يونا سينتر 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 انتنارغو يعني النجر يوستالو مالتنا جنن ده يسند ميجاوا أنكم بتأم تنكاكي ما رجع لبنان. من دور ما انقطع وهم بقى بعدين شو بتصير شو يعين ولا لا إنه نقدر هيدو أفريقيا اللي هو التي كفلال هلا لون ده يعني من دور لو توتشن أنك زابير كوتا كاسن ليد تايا. نادين كده كدوسانو كتار كمان وراه ناتشو مرلاي هاتوم صادقكم كلهم يتربالكم من وربسنا زابير ميعملكم ميعملكم كذا ولا مدرن يكبر من الله مجمرة برد الله ما لسنا دوران مدر. በበረዶ ተከባለች የ200 ብር የ100 ብር የ50 ብር ኖት እንደምንለው በጣም ጥሩ ደም ይባላል በጣም የሆነ ደሞ እየወረደ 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 የሚሄድ እንትኖች ደሙንም ይመርጣሉ አዎ ጥራት ያለው ደም አለ እነዚህ በአንዱ በኩል መሬት መንቀጥቀጥ ይውጣ በዚህ በኩል በረዶ ሲቀልጥ ምናምን ልክ እንደ ተኩሳት እንደያዛት እንደ ተጨነቀች የሆነ አይነት ሰዎች በመድር ለሚሰሩት ነገር ልክ ከተፈጥሮ እንትን ጋር እንዳልተስማማ የሚያሳዩ እንትኑ ምልክቶች ናቸው ምራሷ የራሷ ስርዓት ያላት ናት ማለት ነውና ኬሚካል በሚወጣበት ጊዜ ሰው ይሁን እንትን ያረጋጋታል لما ساتن انت كرتا كذا بالي انا ياوتوت الدم يططوتال معناتنا ايه بتاريخ يال انتنا روسيت سلام كتينا فكرن كبركات استلدن انديت قياچون يتكبراچون نا يتودداچو يا قانقوينش ميديا بيتسبوچاتن سبلونجل صغانين بزاري قويفاتن انغداچن بينيام غرما يبالال اني بتام مياسغرمين وطات نو بمهبراي ميديا لاي بتام طنخارا حسابوچن يميانسا تكتو يميصف يميطيق ثاو نو بتالاي كسنه فطرت انصار ساينس واشتونال كتمرت بيت جمرو واشتونال بلو تككلنياو ني بيتا كريستيان استمهرو اندزيهم دمو زمانون انواج زند سلا مقرشاو زمان اهون سلالو نغاروچ واتقالاي عالمن بتالاي عين لمايت يميطر يميموكر وطات نو ስለዚህ ወቅታዊ ጉዳዮችንና በጣም ዘመኑን እንድንዋጅ ይጠቅሙናል ብዬ ማስባቸውን ጥያቄዎች አዘጋጅቼ ጋብዣለሁ ሱም እዚህ ቋንቋይነሽ ስቱዲዮ ተገኝቷል አብራችሁን እንድትቆዩ ባክሮት ጋብዛለሁ እንኳን ደህና መጣ ቢኒ ወደ ቋንቋይነሽ እሺ እንኳን ደህና ቆያችሁኝ አመሰግናለሁ ስለጋበዛችሁኝ እኔ ከታተላለሁ በደብ ይሄ መስገበ እውነት የተሰኘ ማህበራዊ ሚዲያ ላይ በጣም ለጅም ጊዜ የምትጽፈው ቪዲዮዎችን ታጋራበት ሐሳቦችን ታካፈልበት አለ እኔ አውቃለሁ ተመልካቾች ይበልጥ እንዲያውቁ እስቲ ስለራስህ ትንሽ ንገረን እሺ ያው ሶሻል ሚዲያ ላይ ማህበራዊ ሚዲያ ላይ ነው እኔ እንትን ያረኩ ያለሁት ምንድነው ያው የምናይበትን ዓለምን የምናይበትን ነገሮችን የምናይበትን መንገድ እስቲ እናስተካክለው በሚል ነው ሁሉ ጊዜ የተነገሩ ነገሮች አሉ ከትምህርት ቤት ጀምሮ ከልጅነታችን ጀምሮ በቃ በመጻፍተን በሚዲያም በሁሉም ነገር የሰማናቸው ነገሮች አሉና እነዛን ነገሮች እነተን ጠይቃቸው እስቲ ከመንፈሳዊ ነገር ጋር ከመቀቀዱታ መጻፍት ጋር ያለውን ነገር እስቲ እንትን እናርጋው ነው ያዋህልን የትኛው ነው ለካ ትክክለኛው ይሄ ነገር ዋሽቶናል ወይስ የኛው ነው ትክክለ የሚለውን ነገር እናወዳደረው የሚል ነው ሐሳቡ ማለት ነው ዋና የማበረ ሚዲያው ማላማና እዛ ላይ ብዙ ነገሮች ያቀርባለው ያው ልክ እንዳልኩ ከስነ ፍጥረታት ማንጻር ብዙ ነገሮች እና ያለንና ዋናው ብቻ መመርመር ነው መጠየቅ እንድንጀምር ሐሳባችን ሁሉ ጊዜ ተወሰነ አይነት ነገር ብቻ ሳይሆን አንድ ነገር ላይ ብቻ ሳይሆን እስቲ በተለያየ አቅጣጫ እንየው የሚል ነው ሐሳቡ ማለት ነው አሁን እንግዲህ ያለነው ወጣቶች ባለው የቴክኖሎጂ እንትን በጣም የተወሰድን የተሰጠነን የምንቀበልናን እንጂ ቆም ብለን ምንድን ነው ይሄ ነገር ምን ጆከ ጀርባ ያለው እነት ይሄ ነው ብሎ የመመርመርና የመፈለግ ነገር ብዙም አይታየም አሁን ላይ ማለት ነው አሉ ግን ያው ብዙም አይታየም አንተ እንዴት እንደዚህ አይነት ነገር ውስጥ ልትገባቻል የተማርከውስ ምንድነው አዎ እሺ እኔ ያው ዩኒቨርሲቲም ተምሬያለሁ ያው አርክቴክቸር ነው የተማርኩት እና እንደ ማንኛውም እንት ነው እኔ እተማር ነው በቃ ከልጅነታችን ጀምሮ ይነገረናል አላላ ስለተፈጠረው ይሁን በቃ ሳይንስ አለ ሂሳብ ባዮሎጂ ኬሚስትሪ ምናምን ብሎ ሁሉም ነገር ይነገረናል ያንን በሙላ ተነግሮን አደገን ወጣን ከዛ በኋላ ግን እነዛን ነገሮች ምን ያክል ጥቅም ላይ አዋልናቸው ምን ያክል
ተቀሙ ለምንድን ነው ስንማር የነበረው የሚለውን ነገር ግን ስንፈትሽው እውነተኛ ህይወታችን ላይ ሲመጣ ያ ነገር ብዙ አገልግሎቱ ወይ ጥቅሙ አይታይም ስለዚህ እውነተኛ ለምንድን ነው የተማርነው የሚል ጥያቄ አሁን እንደው መረጃም በቀላሉ ማግኘት ስለሚቻል ኢንተርኔት ላይ እስቲ ስናይን ስናይ ለካ ሌላ አይነት እንትኖች አሉ እውነታው ሌላ ሆኖ በዚህ ደግሞ ምንማረው ነገር ሌላ ነው ስለዚህ ያኛውን እውነታውን ዳናቀው እንደመሸፈን ማለት ነው እንደመሸፈን ልክ ሁሉም ነገር እንደምናቀው አሁን በጂኦሎጂም በህክምናም በሰውን በስራ ተፈጥሮም ሁሉም ነገር ነግረውናል ከዛ በኋላ ጥንቅላት ከዛ ውጪ ማሰብ አንችልም ማለት ነው ልክ ድፍን ነው የሚያደርገው ማለት ነው ከዛ ላይ ስንኖር በቃ ያንን ነገር እንዳወቅነው ነው የምናቀው እንደገና እንዳዲስ የመመርመር እንዳዲስ እንደልጅ ሆኖ የማወቅ የመጠየቅ እንትኑ ይጣፋል ማለት ነው ግን ለካዳዲስ መረጃው ደሞ ሲመጡ ለከ አንዱ ደሞ ሲነሳ አንደኛው ለከ ይሄኛው ካለ ይሄኛው ማለት ተብሎ ለከ አንደኛው ፍንጭ ከተገኘ ብቻ በቃ በዛው ስንገባ ለከ ሌላ ዓለም አለ ሌላ መንገድ አለ ሌላ አስተሳሰብ እንትን አለ ለከ ከጀርባ ብዙ ብዙ የሚሰሩ ነገሮች አሉ ፊት ለፊት ብቻ የሚቀርቡን ሳይሆን ከጀርባ ብዙ ነገሮች አሉና ያንን ነገር እንዳናይ በቃ ተሸፍኖ እንደመጋረጃ ማለት ነው በቃ ይሄ ትምህርት እንትኑ ማለት ነው 18 አመት ያስተማሩን እንትን ልክ እንደመጋረጃ ማለት ነውና እኔ ያው አንደኛው ፍንጭ ሳገኝ ከዛ ስመረምር ከዛ እንትን ለካ ሌላ አይነት እንዳለ ተረዳሁ ማለት እና ያንን ለማካፈል ነው ያጣርኩልኝ በጣም ጥሩ አሁን ላይ የምድር ሁኔታ ስናይ በሀገራችን ኢትዮጵያም የመሬት መንቀጥቀጥ በጣም ትንሽም ቢሆን አጋጥሞናል በአለምም ስናይ መልኳንም እየቀየረች ነው አንዳንድ የተፈጥሮ አደጋዎችም እናያለን ምድር እየተናወጠች ነው ሊያስብል በሚችል ሁኔታ ማለት ነው እና አንዳንድ መረጃዎች ያያየው ነበር አሁን አንታርክቲካ በበረዶ ዓለምነት የሚታወቀው ወደ አረንጓዴነት እየተቀየረ ነው ሳሃራ በረሃ በጣም በረሃ የነበረ ነው ግን አሁን ላይ በጣም አረንጓዴ ዛፎች የኤፍራጥስ ወንዝ ነው ደርቋል አሜሪካ ምናምን በጣም ብዙ የምድር እንትኖች አሉና ይሄን ነገር ያዩ የሳይንቲስቶች የሚሰጧቸው መላምቶች አሉ ወይም ደግሞ ይሄ ነው የሆነ ያለው ይላሉና ግን የምድርን መናወጥ ከመጽሐፍ ቅዱስ አንጻር አንተ እንዴት አየው ምድር እንግዲህ አዎ እኛ አሁን ምድርን የምናስባት ለከሆነ ድንጋይ አፈር ውሃ ምናምን እንደሆነ ነገር ነው ግን ምድር ራሱ ልክ እንደ አንድ ፍጥረት ናት እንደ አንድ አሁን ለምሳሌ አንድ እንስሳ ወይ ሰው ወይ ዛፍ እንዳለ ሁሉ ምድርም ራሱ የራሷን የቻለ ስርዓት ያላት ነገር ናት ልክ እንደ አንድ ማሽን ማለት ይቻላል ውሃውም ይሄደው እሳተ ጎሞራው ያ በሙላ ነገር ውስጥ የሚቀመጡ ማዕድናቶች ሁሉ የተቀመጡት ልክ እንደ አንድ እንደ ሰው አካል ማለት ይቻላል ነፍስ ያው ለላተም እንጂ ራስን የምትንቀሳቀስ ራስን ህይወት የምታካሄድ ነገር ናት እና እዛ ነገር ላይ በሰው ጫና የሆነ ነገር ሲበዛበት ወይ የሆነ ነገር ሲጎድል ከተወሰነ ነገር በላይ የሆነ ከዛ ውስጥ እናወጣ አሁን ለምሳሌ አንድ ሰው ከሚችለው በላይ የሚበላ ከሆነ ቅባታማ ምግብ የሚያበላ ከሆነ ሰውነቱ ይታመማል በቃ የሆነ ሰውነቱ ሲታመም ደግሞ የራሱ የሚያሳያቸው ምልክቶች አሉ አይደል ብዙ ነገር ያሳያል ልክ ምድርም እንደዛ የመታመሙ አይነት ነገር ነው ምልክቶቹ ማለት ነው እነዚህ በአንዱ በኩል መሬት መንቀጥቀጥ ይውጣ በዚህ በኩል በረዶ ሲቀልጥ ምናምን ልክ እንደ ትኩሳት እንደያዛት እንደ ተጨነቀች የሆነ አይነት ሰዎች በመድር ለሚሰሩት ነገር ልክ ከተፈጥሮ እንትን ጋር እንዳልተስማማ የሚያሳዩ እንትኑ ምልክቶች ናቸው ምድር ራሷ የራሷ ስርዓት ያላት ናት ማለት ነውና ከዛ አንዱ ሲጎድል ወይ አንዱ ሲጨመር አንዱ ስናዛባው ያ ነገር እንትን ያመጣል ማለት ነው እና ሁሉ ጊዜ ራሷን ለማስተካከል ትሞክራለች አሁን ልክ ተፈጥሯችን ራሳችን አሁን ጉንፋን ሲይዘን እንዴት ነው ያተኩሰናል ላብላብ ይለናል አይደል ደሞ ሆዳችን ሲታመም ወደ ላይ ወደታች ምናን የሚለው ነገር አለ ልክ ምድርም በምትታመምበት ጊዜ የማይሆን ነገር በመንሰራ ጊዜ እዛ ላይ ቁጭ ብላ እሷንም ያተኩሳታል እንደዚህ እንትንም ያረጋት ነው ስርዓቱ ሲጓደል በቃ ባንዱ በኩል ለማስተካከል ትሞክራለች ማለት ነው እና በዛ ምክንያት እንግዲህ እግዚአብሔር የፈጠረው ተስማምተን እንድንኖር ከተፈጥሮ ጋር ከሁሉም ከምድርም ጋር ከእንስሳውም ጋር ከሁሉም ጋር ማለት ተስማምተን አንድ ሆነን እንድንኖር ነው ግን ያን ነገር ሽራን እንትን የራሳችንን ጥቅም በሚፈልግበት ጊዜ ምድር ትታመማለች ማለት በምትታመምበት ጊዜ እነዛን ምልክቶች ታሳያለች እነዛን አሳይታ ያው ለየሆነ ጊዜ ላይ በቃ እነዛን ምልክቶች እየጨመሩ ይመጣሉ
كذا مفتي يسكن بتاعين درس أتاقوم كذا مفتي هنغري أو مشارشة سووتش ما كان نسلوني شيء ويجون عينات راسان مفتي بتشا توس دارلي شو نجزي لهم على اسمه سلذي أنا نزاي مفتي أنت نوش ناچو ما نقدر وش ما على اسمه نزاي بطلع يبو تمن ناچو على اسمه ياو يا دمو كذابير كل سنة لين كذابير كستان منقدر موت عاتو يا هات عاتم ما على اسمه هات عاتم على تيا كذابير አታርጓሎን አርጓሎን ነገር ሳንስፈጽም ሰንከር በራሳችን ንግግርና ስራዝ በመንይደበት ጊዜ ከእግዚአብሔርም ጋር ከመድርም ጋር ከእንስሳትም ጋር ከሁሉም ከሰዎችም ጋር እንጣላለን ማለት ነው። እንግዲህ የምድር መናወጥ የምድር መንቀጥቀጥ በሙሉ የሚታየው በሙሉ አሁን የሚታየው የምር ስራዝ በሙሉ በዛ ምክንያት የሚመጣ ነው። ሰዎች ልጆች በሚያደርጉት የማይሆን ነገር በሚደርበት ነው። አሁን እዚህ ላይ ሁለት ነገር አለ። ተፈጥሮን በተፈጥሮ መጠቀምና ተፈጥሮን መቆጣጣ አሁን የጥንት አባቶቻችን ሰናይ ተፈጥሮን በጣም ይጣቀሙበት ነበር። አጥንተውት አውቀውት በዚህ ወቅት እንደ አይነት ንፋስ ይነፍሳል እንደ አይነት ጽዋትን ይከል በዚህ ወቅት እንደዚህ ይሆናል እንደ አድርገው ተፈጥሮን ተረርተው በዛ መንገድ ይኖሩ ነበር። አሁን ደግሞ ሰናይ ከደረስንበትም የስልጣኔ ሁኔታ አንጻር ተፈጥሮን መቆጣጠር ማለት ለምሳሌ አርቲፊሻል የሆነ ፀሐይን ተሰርቷል ለምሳሌ በቻይና አርቲፊሻል ፀሐይ ሰርታለች አርቲፊሻል ዝናቦች ይዘንባሉ በየቦታው እንደዛ አይነት ነገር ሰው ተፈጥሮ ለመቆጣጠር በራሱ በጣም እየሞከረ ያለበት ወቅት ነውና እሱም ይሁን ምድራችንን ያስቆጣፍ ያሉ አዎ እሱ ነው የሚሆነው እንጂ እሱ ነው ዋና ምክንያቱ ምድር የምትሰጠን አሁን አንድ ዛፍ አርጎ ራሱ ፍሬ ሰጣን ያን ፍሬን እንጠቀማለን አይደለ በራሱ ስርዓት እኮ መጠቃቀም እኮ እንችላለን ግን ያንን ነገር አልፈን አሁን በጂኤምኦ ምናምን ነው ጄኔቲካሊ በግድ ቶሎ እንዲያድግ ቶሎ ፍሬ ትርቅ እንዲሆን እንደዛ በመንሰጥበት ጊዜ ያንን ነገር የበዘበዝ ነው ማለት ነው። አሁን ሰውነታችንንም አሁን እንሄዳለን አይደል ወይ የሆነ አንድ ስራ እንሰራለን ግን ካቅም በላይ ያንን ነገር በመንጠቀም ካቅም በላይ ሰውነታችንን በመናረግበት ጊዜ ያ ነገር እየደከመ እንትን ይሆንን መጣለን አይደል እንደዛ ማለት ምድርንም ተፈጥሮንም ከሆነ ከአቅሟ በላይ ወይ በእኛ በመፈልገው በኩጣም ዘን አሁን ማደናቶች እንደሆነ ተቀምን ተቀምባቸዋለን መጠቀም ይቻላል ግን ሙልጭ አርጎ ማውጣት ያን ነገር በሙላ ማውጣት በቃ የወንዞቹን እንትን መቀየር በፈለግነኛ በፈለግነው ብቻ ማረግ ይሄ በሙላ ማገድ እንዳይሄዱ አሁን ዋው ሲፈስ በጣም ብዙ ቦታ ለሚታገር ከሆነ በቃ ውሃ ሌላ ጊዜ የሚደርሳቸው እንትኖች አያገኙም ይደርቃሉ እነዛ ጊዜ የራሷን እንትን ታረጋለች ማለት ነው ተታመማለች ማለት ነው ምድርና በራሳችን ፍላጎት እኛ በራሳችን ከተፈጥሮ ጋር የምናረጋው ነገር ተስማምተን ቢሆን ልክ አባቶቻችን እንዳደረጉት እየተንከባከቡ ከዛ ለምንወስደው እንወስዳለን እኛም ፈጠን እንሰጣለን ምን ተንተው እንደዛ ቢሆን ጥሩ ነው ተስማምተን ነው ምድርንም እኮ እንድንከባከባት አይደለ እግዚአብሔር የፈጠረ ገነትን ተንከባከባት ነው አዳምን ያለውና መንከባከብ አለብን ደሞ ከሆነ እንትን በላይ ሲሆን ደሞ ራሳ በቃ ራሳ መፍቴት ወስዳለች ማለት ነው እንጎዳታለ እንግዲህ ፈጣሪዋም እግዚአብሔር ነውና አሁን እግዚአብሔርም ሲቆጣ ምድር ቅርጿን ይቀየረችበት አጋጣሚ ነበር አይደለ አሁን ለምሳሌ በኖ የኖህ የጥፋት ውሃ ሳይደርስ በፊት ምድር አባጣ ጉርባጣ ሚኬላ ምናምን አልነበረባትም ይባላል አይደል በጣም የተስተካከለች ምቹ ነበረች ግን ከጥፋት በኋላ ከኖህ ዘመን በኋላ ነው ይሄ ሁሉ አቀበቱ ቁልቁለቱ አሜኬላ ሁሉ ነገር የመጣው እና አሁንም እናልባት ምድር እንደዚህ ለመለወጥ ወደ አንድ አሁን ለምሳሌ አፍሪካን بنመለከት ለሁለት ሰንጠቃለች እየተባሉም እነሱ ነገሮች አሉ። አሁን የጀመረው የዚህ ስንት ሸለቆ መከፈቱ የምድር መንቀጥቀጡ አሁን በትንሽ በትንሽ ያየነው ያለነው ነገር ሄዶ አፍሪካ ለሁለት ይከፍላል ይላሉ። እንደ አይነት የምድር ለውጦችን እና ከእግዚአብሔር ቁጣ ጋርስ እንዴት ይታያል? ያው የእግዚአብሔር ቁጣ እንዳልኩሽ ልክ ኃጢአቱ ሲበዛ እግዚአብሔርም ይቆጣል። ያው ለሰው ልጆች የማትመች እየሆነች ትመጣለች ማለት ነው። አሁን ልክ መጀመሪያ እንዳልሽ ነው ጊዜ እንግዲህ እግዚአብሔር ምድርን መጀመሪያ ሲፈጥራት ልክ አሁን እንደነበረችው አይደለም። ምክንያቱም እንድንኖርባት ሁሉ ነገር የተስተካከለ ነበር። አየሩ፣ ፀሐዩ፣ መሬቱ፣ ስነ ተፈጥሮ ራሱ ሁሉ ትክክል ነበር። ልክ ከዛው አሁን ለምሳሌ አንድ ክፍል ውስጥ አንድ መኖሪያ ክፍል ውስጥ እንግዲህ ኤሌክትሪክ ሲስተም ይኖራል፣ መብራት ይኖራል፣ ሁሉ ነገር መኝታ ክፍሉ ምንም ሁሉ የተስተካከለ ይሆናል አይደል? አንድ በህሊናችን እናስበው ወይ አንድ ከተማ እንደዚህ እናስብ ሁሉ ነገር የሚሰራበት ማለት ነው። ከዛው ላይ ድንገት የሆነ ጎርፍ ቢመጣ የሆነ ዝናብ ቢመጣ ያንንም ቤት ያጥለቀልቀው
ከዛ በኋላ ልክ መጀመሪያ የነበረውን አይነ ክፍል እናገኛለን አናገኝም አይደለ በጣም የሚሰሩት የነበሩ ነገሮች ይበላሻሉ የሆነ ነገሩ ሊፈርስ ይችላል የሆነ ነገር ይጎዳል ምናምን ነገር ማለት ስለዚህ በጣም ብዙ ለውጥ ይመጣል አሁን በእንትን የፈራረሱ በአውሎ ነፋስ የፈራረሱ ከተሞችን ስናይ በቃ ቤቱ መግቢያው ቤቱ ሁን እንትኑ በቃ ፍረስ ደብነት ማጣቸው ነው የሚወጣው ልክ እንደዛ ምድርም መጀመሪያ ምቹ በመሆና እናዳም እና ሴት እና ሄኖክ እና ማሽተላ እንደዛ በሙሉ ላይ ኖሩበት 900 ምናምን አመት ነው ምክንያቱም ምቹ ነበረች ለመተንፈስ ለመኖር ለሰውነትም ማለት ነው ከዛ በኋላ ከጥፋት በኋላ የሰው ልጅ እድሜ ወዲያው ነው የወረደው ወዲያው እነኖ ከዛ በኋላ ከዛ 500 300 400 ከዛ 100 አመት ምናምን ነው በአንድ ጊዜ ማለት ነው ከዛ የሰው ልጆችን መታመም ደግሞ ይጀምሩ ከዛ ጊዜ በኋላ ነው ከዛ ምቹ አልሆነች ማለት ነው ጻሃቢው በረታበት በቃ በረሃማነት ራሱ የተስፋፋው ከዛ ጊዜ በኋላ ነው እና ያ የእግዚአብሔር ቁጣ ነው ያ ኃጢአት ሲበዛ ነሆኖ ጊዜም እግዚአብሔር ኃጢአቱ በመብዛቱ ያ ጥፋቱ አመጣ አሁንም ደግሞ ያን እንደምንሰራ ከሆነ ወደፊት የምመጣው ምድር በጣም የዋሰች የማትመች አይነት የሆነች ነው የምትሆንብን ማለት ነውና ሌላ አስቀድሞ ስለመሬትም የተነገረን ነገር አሁን በትምህርት ቤት የተማርነውና ቤተክርስቲያን የምታስተምረው ሁለት አይነት ነው በትምህርት ቤት የተማርነው መሬት በቅርጿም ድውልውል እንደሆነችና በፀሐይ ዙሪያ እንደምትዞር ነው በቤተክርስቲያን ደግሞ መሬት በደንብ ጠፍጣፋ ይሆነች መሰረት ያላት በውሃ ላይ የጸናች እንደውም ሊዋታንና ማነው አንዱ እንሰስ በሞትና ሊዋታን ዙሪያዋን የያዟት የረጋች ማትሽከረከር በፀሐይ ዙሪያ ፀሐይ ናት እንጂ በምድር ዙሪያ የምትዞረው ምድር በፀሐይ ዙሪያ አትዞርም ብላ ቤተክርስቲያን ታስተምራለች የስነ ፍጥረት መጽሐፍ ሚነግረን ይሄ ነው ሳይንስ ለምንድነው ይሄንን ስማዋሽት ይፈልገው ማለት መሬትን ሴንተር ፀሐይን ሴንተር ያደርጋል አይደል ሳይንስ አዎ ትክክል አዎ ሃይማኖታዊ አስተምሮ ደግሞ መሬትን ነው ማዕከልም ያደርገው ሁሉም ነገር በመሬት ዙሪያ ነው የሚሆነው ነው የሚለው ይሄንን ስመቀየር ለምን ይሆን ያስፈልጋቸው ብዙ እንትን አለው ለመቀየር እንትን ያደርጉበት ማለት አንደኛ ፈጣሪ ልጅ ለማድረግ ነው ሰውም ማለት ነው ግን ስነ ተፈጥሮን በመናይበት አሁን ቀደም ያልኩት መሬትን አሁን ቀደም ልክ እንደ ራሷ እንደ አንድ ስነ ፍጥረት እንደ አንድ ራሷን ይተለ ስርዓት የማናይበት ምክንያት በቃ ሳይንስ ባመጣብን እንት ነው ጉዝ ነገር ድንገት ምናምን ነው የሆነ ቁጭ ያሉ ነገሮች ናቸው እንጂ የሆነ ስርዓት እንዳላት አናቅም አሁን ያንን ለመረዳት መጀመሪያ ስነ ፍጥረቱ ራሱ በጣም ወሳኝነት መኖርን እናቀው እዚህ ጋር ነው ማለት ነው አሁን አባቶቻችን ያንን በመረዳታቸው ከመሬት ጋር ተስማምተው ለመኖር እንት ነው ያደርጋሉ ማለት ነው ግን የሆነ ጉዝ አጋር ከሆነ እኔ ለምን ከዛ ጋር ተስማማለሁ የሚል ሳይንሱ ደግሞ ለዛ ይወስዳል ማለት ነው ስለዚህ የስድስቱን ቀን ስነ ፍጥረት በደንብ መጀመሪያ ከዛ በኋላ ዓለም እንዴት አድርጎ እንደፈጠረ እግዚአብሔር መረዳት ያስፈልጋል ማለት ነው። እዚች ጋር እንደምናየው እንግዲህ ስነ ፍጥረት እግዚአብሔር መጀመሪያ ይሄንን ነው የጻፈልን። ኦሪት ዘፍጥረት ምዕራፍ 1 እስከ 2 እስከ ምዕራፍ 2 ድረስ እግዚአብሔር እንዴት አድርጎ ምድርን እንደፈጠረ እንዴት አድርጎ እንደፈጠራት ሰው የት ጋር እንደሚኖር ነው የሚገልጸው ማለት ነው። መጽሐፍ ቅዱስ ሲጀምር ያ ምን ያክል ወሳኝነት እንዳለው ማለት ነው። ዝም ብሎ ስለና አዳም ታሪክ ወይ ስለሌላ ታሪክ መግባት ይችል ነበር ግን ለካው ወይ ፊልም ወይ ሌላ ነገር ሲጀምር መቼቱ የትን ቦታውና የጊዜው እንዲታወቅ ማለት ነው። እግዚአብሔር የቱ ጋር እንዳለ፣ ሰዎች የቱ ጋር እንዳሉ፣ መላእክት የቱ ጋር እንዳሉ ሁሉ ነገር አውቀን ከዛ በኋላ ኑሯችንን ታሪኩን እንቀጥላለን ማለት ነው። ከዛ በኋላ የሚመጡት ታሪኮች ይገቡናል። ስና ፍጥረቱ ግን ከተበላሸብን ከዛ በኋላ ያሉት ታሪኮች የሚነገሩን ሁላ በቃ የተዛባ ነው የሚሆነው ማለት ነው። ስለዚህ ስድስቱ ቀን የተፈጠሩት ነገሮች ማየት እንችላለን ማለት ነው። አሁን መጀመሪያው ቀን እሁድ ነው። በእሁድ ቀን እንግዲህ 8 ፍጥረታቶች ተፈጠሩ እግዚአብሔር ፈጠረ። ነፋስ፣ እሳት፣ መሬት፣ ውሃ እነዚህ አራቱ ባህሪያቶች አሉ። ከዛ ጨለማን ፈጠረ። ከዛ 7ቱ ሰማያት አሉ። 7ቱ ሰማያት ማለት ኢዮራማ ኤረር፣ መንግስተ ሰማያት፣ ከዛ ላ ሰማይ ወዱድ፣ መንበረ ሰባት፣ ጸራሪያ ማለት ነው። እነዚህ 7ቱ ሰማያት ማለት ነው። ከዛ ላ በነዛ ውስጥ ደግሞ የሚኖሩትን መላእክትን ፈጠረ ማለት ነው። ከዛ ከመላእክት በኋላ ብርሃን ተፈጠረ። እንግዲህ ምን ይላል? ምድርም ባዶ ነበረች፣ እንዲሁ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ እግዚአብሔር መንፈስ በውሃ ላይ ሰፎ ነበረ፣ እግዚአብሔርም ብርሃን ይሆናል፣ ብርሃን ሆነ ይላል የኦሪት ዘፍጥረት ማለት ነው። ከዛ በኋላ እነዚህ 8 ፍጥረታት ተፈጠሩ። ከዛ በኋላ ሁለተኛ ቀን ላይ ተፈጠረው ጠፈር ነው። ጠፈር ማለት ልክ ሰማያቶች ተፈጥረዋል
ከሰማያት በታች ያለው ደግሞ ውሃ ነው ሙሉ ለሙሉ አሁን እኛ የምንኖርበት በሙላ ውሃ ነው ውሃና ሰማያት ብቻ ነበር እንግዲህ እግዚአብሔር መንፈስ ውሃው ላይ ፈሰፈ ነበር ያለው የዚህ ውሃ ላይ ማለት ነው እዛ ውሃ ውስጥ መሃል ላይ ምን አለ እግዚአብሔር በውሃና በውሃዎች መካከል ጠፈር ይሆናል በውሃና በውሃ መካከል ይክፈላል ስለዚህ ይሄ በሙላ ምን በሙላ ከዚህ እስከ መላእክቶቹ መኖር ያደረስ ያለው ውሃ በሱ መካከል ምን አረገ ጠፈርና ኖረ ማለት ነው ጠፈሩ ደግሞ ምን አረገ በውሃና በመካከል ይከፈላል ከፈለው ማለት ነው ከውሃ በላይ ያለውና ከጠፈሩ በላይና ከጠፈሩ በታች ያለውን ውሃ ከፈለ ማለት ነው ጠፈርን ማደረገ ከጠፈር በታችና ከጠፈር በላይ ያሉትንም ውሃዎች ለየ እንዲሁም ሆነ ስለዚህ በጠፈሩ መካከል ተለየ እግዚአብሔር ጠፈርን ሰማይ ብሎ ጠራው ማታም ሆነ ጧትም ሆነ ይላል ስለዚህ ከጠፈር በላይ ውሃ አለ ከጠፈር በታች ውሃ አለ ማለት ነው ጠፈሩ ከፍሎታል ልክ እንደዚህ ክፍተት ተፈጠረ ማለት ነው ከዛ ጠፈሩ ምን ባለው ምን አለው ሰማይ አለው ማለት ስለዚህ ከሰማይ በላይ ውሃ አለ ከምድር በታች ደግሞ ውሃ አለ ማለት ከሰማይ በታች ውሃ አለ ማለት አሁን ከዛ ጠፈር በታች ያለው ውሃ ከምድር በታች ያለው አዎ በቃ ውሃ ነበረች አሁን ምድር አልነበረችም እዛን ጊዜ ከጠፈሩ በላይ ውሃ አለ ሰማይ አለ ከሰማይ በላይ ውሃ አለ ከሰማይ በታች ውሃ አለ የተጠለቀለቀ ነበር ከዛ በኋላ በሶስተኛው ቀን ምን አለ እግዚአብሔርን ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ የብሱም ይገለጣል ስለዚህ ይሄ በሙላ ውሃ ነው የነበረው የብሱ ተገለጠ ማለት ነው ወደ አንድ ቦታ ተሰበሰበ የብሱ ተገለጠ ምድር እንት ነው እንደዛን ጊዜ ጭቃ ነበረች ነው የሚባለው ጭቃ በቃ ረግረግ የሆነ ምንም እንትን ማታረግ ነበር ከዛ በኋላ እሳትና ነፋስ እየተመላለሱ ምን አረጓት አደረቋት ማለት ነው ደረቆነች ለመረገጥ ለአትክልት ለአዘርት የምትመቸው ነች ማለት ከዛ በኋላ ማን ተፈጠሩ እግዚአብሔር በውሃ መከማቸው ባህር አለው እግዚአብሔር ያመልካም እንደሆነየ እግዚአብሔር ምድርን ዘርን የሚሰጥ ሳርን ቡቃያ ምድር ላይ እንደወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍን ታብቀላለህ ስለዚህ እነዚህ ሶስት ፍጥረቶች ተፈጠሩ እና ተክልት እና አዘርትና እና ጸዋት ማለት ነው እነዚህ በሙላ ምድር አረንጓዴ ሆነች ማለት ግን እነዚህም ሆኖ ጨለማ ነበረች ብርሃን የሚሰጥ ነገር አልነበረም ስለዚህ በሶስተኛው ቀን ምን አረገ በለተረቡ እግዚአብሔር በእግዚአብሔር ማለት ቀንና ሌሊትን ይለዩ ዘንድ ብራናት በሰማይ ጠፈር ይሆኑ አለ ልክ እንደዚህ ጠፈር ቀድሞ እንደዚህ ጎበብ አርጎ ሰርቶታል ነው የሚለው እንደ አፋክሲባሎስ ላይ ያን ውሃውን የሚቸክ በዛ ጠፈር ላይ ብራናት ይሆኑ አሉ እነዛ ብራኖች እነማን ናቸው እነ ፀሐይ ትንሹ ትልቁ ብርሃን የሚባለው በቀን የሚሰለጥ ነው ጨረቃ በሌሊት የሚሰለጥ ነው ከዋክብት ደግሞ እነሱም በሌሊት የሚሰለጥ ነው እነዚህ ብርሃናቶች ይሁን አለ ለዘመናቶች ለዕለታትም ለዓመታትም ይሁኑ በምድር ላይ ያበሩ ዘንድ በሰማይ ብርሃናት ይሁኑ አለ ስለዚህ በምድር ላይ እንዲያበሩ ለሰዎች ብርሃን እንዲሰጡ ማለት ነው ስለዚህ እነዚህ ብርሃናቶች ይሉ መመላለሱ ቀን ዘመናት መቁጠር ተጀመረ ማለት ነው ከዛ ላይ ይሄ በሙላ ምን ተፈጥሮ ዛፎችም ኖረው ብርሃናቶችም ኖረው ምድርም ኖረው ደረቆና ምን አልነበረም የሚንቀሳቀስባት ፍጥረት አልነበረም ስለዚህ መጀመሪያ እግዚአብሔር ምንድነው የፈጠረው በዕለተ ሐሙስ ቀን እግዚአብሔርም አለ በውሃ ሕያው ውሃ ሕያው ነፍስ ያለውን ተንቀሳቃሾችን ታስገኝ ወፎችም በምድር ላይ በሰማይ ጠፈር በታች ይብረሩ አለ እነዚህ ምንድናቸው በባህር ውስጥ የሚኖሩ እና በባህር ውስጥ ሙሉ ለሙሉ በባህር ውስጥ የሚኖሩ ከዛ በኋላ እና አሳ ሻርክ ምናምን የምንላቸው ውስጥ ራሳቸው ሳይወጡ ማለት ነው ከዛ ደግሞ ከባህር ውስጥ ወጥተው ደግሞ የሚገቡ እንደነ ጉማሬ እንድናዙ ሌላዎቹ ደግሞ በባህር ላይ የሚበሩ እንደነ ዳክዬ በባህር ላይ ሆነው የሚንቀሳቀሱ የሚበሩ ማለት ነው ግን የባህር ፍጥረታቶች ሆነው እነሱ ሐሙስ ለተፈጠሩ እና ቤሞትና ሌዋታንም ሁለቱን አራዊቶች ይላቸዋል እና እነሱም በዚህ ቀን ነው ሐሙስ ለት ነው የተፈጠሩት ማለት ነው ምድርን ከበው ያዙ ማለት ነው ከዛ በኋላ አርብ ቀን ደግሞ ምን ተፈጠረ በምድር ላይ የሚሽከረከሩ ማነዛ በማር ናቸው እነዚህ በምድር ላይ የቤት እንስሳዎች የዱር እንስሳ አዋፋት ልንላቸው እንችላለን ከዛ በኋላ መጨረሻ ላይ ከአራቱ ባህርያትና ከሶስቱ ባህርያት ነፍስ የሰው ልጅ ተፈጠረ ማለት ነው እነዚህ በሙላ እንግዲህ ስነ ፍጥረቱ እግዚአብሔር በምን ቅርጽ አድርጎ ብራናቶችን አስቀምጦ አሳዎችን አድርጎ ሰዎችን አድርጎ የት እንዳደረገ እንግዲህ ነገረም ማለት ነው ስለዚህ ይሄ በግልጽ በቃ አሰራሩን ያሳየናል ማለት ነው ያን ደግሞ በዝርዝር የሚነግረን ደግሞ መጽሐፈ አክሲማሮስ ደግሞ አለ መጽሐፈ አክሲማሮስ ላይ ደግሞ እነዛ እንዴት አቀማመጣቸው ያ ሙሉ ነው መጽሐፈ አክሲማሮስ ደግሞ እያንዳንዱ በዝርዝር በስድስቱ ቀን ያለውን ነገር ይነግረናል ማለት ስንት ዓለማት ስንት አሁን ስንት ዓለማቶች እንዳሉ ማለት ነው ዓለማቶች ማለት ክብ እንደዚህ ፕላኔቶች ሳይሆኑ
ቦታዎች እንደማለት ነው በመጽሐፍ አክሊል 20 ዓላማዎች አሉ በቤተክርስቲያናችን እነዛ በስንት ይከፈላሉ በአራት ይከፈላሉ የእሳት ዓላማት የሚባሉ አሉ የውሃ ዓላማት አሉ የመሬት ዓላማት አሉ የነፋስ ዓላማት አሉ የእሳት ዓላማት የሚባሉ 9 ናቸው 9 ዓላማት አሉ እንግዲህ ከሁሉ በላይ ያለችው ቅድም ሰባቱ ሰማያት አላቸው ማለት ነው መጀመሪያ የተፈጠሩት ጸራሪያም አለ እግዚአብሔር በክብሩ በመንግስቱ የሚኖርበት ማለት ነው ከዛ መንበረ ሰባት መንበረ መንግስት አለ መንበረ ሰባት ማለት የመንግስቱ መቀመጫ ወይም ለመላእክት ለሰው ልጆች ወይ ለፍጥረታቱ በሚችሉት በሚገባቸው መልኩ የሚገለጽላቸው ማለት ነው ቦታ ማለት ነው ያንን ተሸክመው ኪሩቤል ሰባፊት አሉ ከዛ ከሱ በታይ ሰማይ ጉዱድ አለ እዛው 24ቱ ካህናተ ሰማይ ማጠንት ይዘው የሚያጥኑበት ቦታ ማለት ነው ሰማይ ጉዱድ ማለት ነው ከዛ ስር ማለት ኢየሩሳሌም ሰማያዊት ወይም መንግስተ ሰማያት አለች ማለት ነው እንግዲህ መንግስተ ሰማያት ላይ ያው የሰው ልጅ ወደፊት የምንገባባት ቦታ ናት አሁን ያው መቤታችን ቅድስት ድንግል ማርያም ብቻ ናት ያለችው ከሰው ልጆች ከፍጥረት ዘውት የገባቸው ማለት ነው ከዛ በኋላ ኢዮራማ ኤረራዱ እነዚህ ሶስቱ የመላእክት ከተሞች ማለት ነው እና በየነገዶቻቸው ጭምር ተሰልፈው ዘውት ያመሰግናሉ ማለት አሁን ለምሳሌ በመጀመሪያ በዮር ነገድ ላይ በዮር ሰማይ ላይ ኪሩቤል ሱራፌልና ኃይላት ወይም አጋዝት አጋዝትም ነበሩ አራት አለቆች ነበሩ አጋዝት የሳጥናኤል ነገድ ነበር ሳጥናኤል ከስልጣን ሲወርድ አጋዝትና ኃይላትን ቅዱስ ሚካኤል አለቃ ሆናቸው እንግዲህ የመላእክት ሁሉ አለቃ ሆኖ ቅዱስ ሚካኤል ነገድ ላይ ተጨምሯል ማለት ነው እነዚህ ሶስቱ ነገዶች አሉ ከዛ አራማ ላይ 40 መናብር ስልጣናት አሉ ማለት ነው ሶስቱ ነገዶች ከዛ በኋላ ኤረን ላይ ደግሞ መኳንንት ሊቃናትና መላእክት የሚባሉ አሉ ማለት ከና አለቆቻቸው ማለት ነው ከዛ በኋላ ይሄ እንግዲህ ሰባቱ ሰማያት ናቸው የእሳቱ ዓለም ናቸው ሌላ ተጨማሪ ምጽናተ ሰማይ የምትባላለች ወይ የእሳት ባህር የምትባላለች ከዛ ጋር ደግሞ ጋህነ በሳት የሚባላል ከመደረታች እታች አለ ከሁሉም በታች ጋህነ በሳት አለ ይሄ እነዚህ ሁለቱ ከዛ እነዚህ ሰባቱ የእሳት ዓለማት ናቸው ማለት ነው ከዛ የውሃ ዓለማት የምንለው ቀደም ያለው ይሄ በሙሉ ውሃ ነበር አላልንም ከዛና ጠፈሩ መጥቶ ይከፈላል አለ ከጠፈሩ በላይ ያለውን ውሃ ሃኖስ ይባላል ብዝብዝ ውሃ ነው ይባላል ከዛ ከዛ ስር ምጽናተ ሰማይ ያለ ቀደም የእሳት ዓለም አለች ከዛ ባቢል ነፋስ አለ ነፋስ አለ በአራቱ ማዕዘን ተሸክሞ የሚኖር ባቢ እንትኑን ማለት ነው ሃኖስም ማለት ነው ከሃኖስ በታች ጠፈር አለ ጠፈርም የውሃ ዓለም ነው የውሃ ዓለም ማለት ውሃ ነው ሰማይ የምንለው ማለት ነው ሰማይ የምንለው ውሃ ነው ግን ጠጣ ድክ እንደበረዶ እንደ መስተዋት የጠነከረ ውሃ ማለት ነው ጠንካራ ነው በዛው ብርሃናቶች ይመላለሳሉ የነጻህ የነጨረቃ የነቋክብት መንገዶች ያሏቸው የሚያወጣቸው የሚያስገቧቸው መንገዶች የሚመላለሱበት በዛ በጠፈር ውስጥ ማለት ነው ስለዚህ ጠፈር የጠጠረ ጠንካራ ውሃ ነው ማለት ልክ እንደዛፍ እንደ ጣሪያ ማለት ነው አሁን ከላይ ውሃ ቢጫንብን ያ ከላይ ያለው ውሃ ወደ ምድር እንዳይፈስ ልክ እንደ ጣሪያ የሚሸፍንልን የሚከላከልልን ማለት ከላይ ያለው ሃኖሷ ወደ ታች እንዳይገባ ማለት ነው እና መጻፍ አክሲማሮስ ላይ እንደ ጎበብ ያለ ነው ልክ እንደ እንትን ልክ እንደዚህ እንዳክም ባለው ነገር አንድሮ መጣድም ይከዳንበት እንደዚህ ከላይ ያለው ልክ እንደዚህ ጎበብ ያለ ነው እና እሱ መጥቶ ምድር ላይ የሚገጥምበት ቦታ አለ እንዛ አርማስ ይባላል ልክ የምድር ዙሪያው ጠርዙ ላይ ያለ አርማስ ድንጋይ ይባላል በቃ በጣም ጠንካራ ነው ሰማይና ምድር የሚገጥሙበት ቦታ ማለት ነው ከዛ በኋላ ከዛ ስር ከምድር በታች ደግሞ ሌላው አለ ያው አንድ ሁለት ከምድር በታች ያለው ውሃ ምድርን የከበበ ደግሞ ውሃ አለ ስለዚህ አራት የውሃ ዓለማት ማለት ነው ከዛ ላይ የምድር ዓለማት የምንላቸው ደግሞ አምስት አሉ ገነት በኤራህ በኤራብጻን ምድርና ሲኦል ማለት ነው እነዚህ አምስቱ የምድር ዓለማት ነው ያው ገነት ለጊዜ ለነፍሳችን የምንቆይባት ጊዜ ከሞትም በኋላ የምንሄድባት ቦታ ናት በኤራህ ደግሞ ተሰውረው ያሉ ቅዱሳኖች ያሉበት ቦታ ነው አሁን ነብዩ ሄኖክ ሌሎችም ቅዱሳን ቅዱስ ዮሐንስ ወንጌላዊ ሌሎችም ቅዱሳኖች ተሰውረው ያሉበት እዛው ልክ እንደኖሩ ያልሞቱም ማለት ነው እነሱ አልሞቱም ይኖራሉ ወደፊት ይመጣሉ ነብዩ ኤልያስ ራስ ያሉበት ማለት ነው ቅዱስ ያሬድም ኢትዮጵያዊ እነሱ በሙሉ የተሰወሩበት እዛው እስተናቸው ያሉ ገብቷል ወደፊት ልክ እንደዛ እንደገቡበት ይወጣሉ ማለት እድሜያቸውም ሳይረጁ ምናምን ማለት ነው ከዛ በኋላ በኤራ በጻናል በኤራ በጻን ደግሞ የሚላየው ከበኤራ ይሆን እሱም የተሰወረ እንትን ነው ከቦታ ነው ግን እዛው ያሉት ይወልዳሉ ነው ሚስ ያገባሉ ይወልዳሉ ሁለት ልጅ ብቻ ነው ግን መወለድ የሚችሉት
ሶስት ነው የሚወልዱት አንድ ወንድ ሁለት ወንድ አንድ ሴት ይወልዳሉ ወንድና ሴቱ ከሌላ ወንድና ሴት ጋር ይጋባሉ ለዘር መተኪያ ናቸው አንደኛው ካህን ይሆናል እንደዚህ ስለዚህ በዛ መልኩ ይሄዳሉ እና ጎብኝት እነቅዱት ዘሲማስ ገለዙ ዘሲማስ ላይ እንዴት ያርጉ በየረ በጻን እንደገቡ እንደውም የሆነ ዛፍ ነው እንደዚህ በጣም ትልቅ የዛፍ እንደዚህ ጎንበስ አለላቸውና ወንዝ ላይ ጎንበስ አለላቸው እዛ ዛፉ ላይ ሲወጡ ያ ዛፍ እንደዚህ አሻገራቸውና ወደ በየረ በጻን አስገባቸው ማለት እንደዛ አርጎ እንደገቡ ይናገራል ገለዙ ዘሲማስ ከዛ ምድር አለች እኛ ምን ኖርባት እነዚህ እንግዲህ ቅዱሳኖች የጻድቃን መኖሪያ ናቸው ምድር ላይ አጡም ጻድቁም ሁሉም የተረባልቆም ይኖርበት ነው እግዚአብሔር የሚያመልከው ማያመልከው ከዛ በኋላ ምድርን የከበበ ምን አለ መጀመሪያ በረዶ አለ ማለት ነው ዙሪያን ምድር በበረዶ ተከባለች ከዛ በኋላ እሳት አለ በኋላ ናጌብ የሚባል ተራራ አለ ዙሪያው ማለት ነው ከዛ በኋላ ዙሪያው ደግሞ በሄሞትና ሊዋተን የሚኖርበት ትልቅዬ ውሃ አለ ማለት ምድርን የከበበ ማለት ዙሪያ ለከ እዚህ ጋር ቀደም ባህሩ ይገለጥ በአንድ ቦታ የተሰብሰበ ያለው ማለት ነው ልኩ እሱ ተሰብስቦ ነው የሚኖርበት ቦታ ልክ አሁን በህሞትና ደውበት ቦታ ማለት ነው እና እነሱ ምድርን ከበዋል አልተነካኩም ይባላል ያው ወደፊት ይነካካሉ ይባላል እና ከዛ በኋላ አርማስ ተራራ አለ አርማስ ማለት ያው ታሳሩ መጥቶ ከምድር ጋር የሚገጥምበት ቦታ ማለት ከዛ ምድር አለች ምድር መሰረቶች አሏት በኋላ የጠናችናት የራሷ መሰረቶች አሏት ከዛ በታች ሲኦል አለ ሲኦል እንግዲህ ሃይማኖት የሌላቸው በእግዚአብሔር ያላመኑ ሰዎች ከሞቱ በኋላ ለጊዜ ቅጣት የሚገቡበት ነው እንግዲህ ቅዱሳኖች ጻድቃን ሰማዕታት ሊያስምሩ ይችላሉ ከሲኦል የገቡትንም ሲኦል ገባ ማለት ያው ተስፋ የለው ማለት አለ ከሲኦል የሚያስወጡ አሉ አይደለ ብዙ ገላሶች ላይ ቅዱስ ሚካኤል ራሱ ሲኦል ገብተው ነፍሳትን ይዘው ይወጣሉ ከፍርድ በኋላ ነው እንደዛ ነው ይቻላል በጣም ተፈርደን በቃ ከሲኦል ወደ ገሃነም ይገባ ገሃነም ግን በቃ ተስፋ የለው ከገነት ወደ መንግስተ ሰማያት ከሲኦል ደግሞ ወደ ገሃነም ይገባ ነው ገሃነም በቃ መጨረሻ የሰዓት ቦታ ነው እሱ ለሰይጣንና ለሰራዊት የተዘጋጀ ነው ግን ሰዎችም ያንን የሰይጣን መንገድ በመከታታቸው እዛ ውስጥ እንግዲህ አብረው ይቀጣሉ ማለት ነው ከዛ በታች ንፋስ አለ ማለት ይሄን በሙሉ እንግዲህ የተሸከመው ንፋስ ነው ከዛ በታች ደግሞ በርባኖስ ጨለማ ይባላል ማለት ነው ስለዚህ ይሄ እንግዲህ ስነ ፍጥረቱ እንደዚህ ይመስላል ማለት ነው እንግዲህ ፀሐይ ጨረቃም በመሽከርከራቸው በመዞራቸው ምክንያት የተወሰነው ክፍል ሲያበራ የተወሰነው ክፍል ሲጨልም እንደዚህ ያለ ቀንና ሌሊት ይፈጠራሉ ወቅቶችም ፀሐይና ከበባቸውን ሲያሰፉ ሲያጠቡ ምናምን የወቅቶች እንትን ይፈጠራል ማለት ነው እንግዲህ መጽሐፍ ቅዱስ ይሄ እንግዲህ ስነ ፍጥረት ሙሴ ጻፈው ተገልጾለት ሙሴ አይቶ የጻፈው ነው እንደገና ደግሞ ቅዱስ ኢጲፋኒዮስ በመጽሐፍ አክሲማሮስ ላይ የጻፈው ስነ ፍጥረትን ነው በስዕል መንገድ እዚህ ያሳየን ማለት ነው ይሄ እንግዲህ ከየት እንደመጣን እኛ የሰው ልጆች ከዛ ደግሞ የት እንደምንሄድ በግልጽም ያሳየን ነገር ነው እንደገና ደግሞ ሳይንሱ ደግሞ የሚነግረን ከየት እንደመጣን እና ወዴት እንደምንሄድ ያልተጨበጠ ነገር ነውና አንድ ሰው ማንነቱ በትክክል ሲያቀና አሁን ከየት እንደመጣንና ወዴት እንደምንሄድ ስናቅ ምን ኖራው አንኗርና ዝም ብሎ ከሆነ ካባራ ብናይ ምናምን መጣን ብለ ከዛ መጨረሻው ማይታወቅ ሲሆን የሰው ልጅ ሊኖረው ይገባው ህይወት አንድ አይደለምና ቤተክርስቲያን ተስተምረው ትክክለኛው አስተምህሮ ይሄ ነው ከስነ ፍጥረት አንፃር ትክክል አሁን ለምሳሌ ሰው እዚህ ጋር ነው የሚኖረው ሲባል እንግዲህ ሳይ በረን በረን ጻም በረን እነሲዮልን እነጋነብን ያዛል የመላእክት ከተሞችን ያል እግዚአብሔር መኖሪያ ጸራዓለምን እነዚህን በሙሉ ያያል ማለት ነው እኔ እዚህ ጋር ነው ካለ ሁሉ ነገር አጋጣሚ እንደዚህ ሆኖ ዝም ብሎ አጋጣሚ የሚያጣ ነገር አይደለም ሁሉ ነገር በስነ ስርዓት እንደተፈጠረ ሁሉ ነገር ተለክቶ እግዚአብሔር ሁሉ ነገር ለክቶ መዝኑ እንደሰራው ማለት ነው ያን ነገር ይረዳል ማለት ነው ነገር ግን ያው ዘምሎ ምንሽከረከር ከሆነ ግን ማቺ እንደተፈጠረ ነው በፍንዳታ ነው ከዛ ሰልሞትም በፍንዳታ ነው ከዛ በኋላ አሁንም ያለነው በቃ በዘላለምነት መኖር ማለት ነው እንደፈለጋችሁ ሆኑ እንደማለት ማለት ነው ግን ይሄኛው በሚረዳበት ጊዜ ቅዱሳን መጽሐፍ ላይ ያሉት ታሪኮች ራሱ እንትን ይሰጡናል መረዳት እንጀምራለን አሁን ለምሳሌ አቡነ ዘራብሩክ ሄዶ በየሞትና ለዋታ ነጥፍ ቆጠሩ ይባል ያንንም በገሉ ላይ እናነባለን ከዛ በኋላ
በሳይንሱ አረዳድ ለምን ልንረዳው ብንል በህሞትና ለያተን ይባል ነገር የለም። ስለዚህ ገርሉ ተሳስተዋል ወይ ችግር አለበት ወይን ቅዱሳን አሉ ፀሐይን ያቆሙ ፀሐይች ከረከነ። ስለዚህ ፀሐይ ያ ነው ያ ታሪክ ስህተት ነው ማለት ነው። የሆነ ጥርጣሬው ቅዱሳኖች ወደ መላእክት ወደ ሶስተኛው ሰማይ እነ ቅዱስ ያሬድ የመላእክት መስካና አናቡነ ተክለሃይማኖት ከካህናተ ሰማይ ጋር አጠኑ ሲባል ያ በሙላ በሳይንስ አረዳድ ለመረዳት ብንሞክር የውሸት ነው የሚመስለን፣ ታሪክ ወይ ልብ ወለድ ነገር ነው የሚመስለን። ግን ይሄንን በምናይበት ጊዜ ሁሉም ነገር እውነት ነው ለካ የውሸት አይደለም፣ በቃ በእርግጠኝነት የተደረገ እውነት ነው ለካ የሚለውን ነገር ሁሉም ታሪኮች የቤተክርስቲያኑ እንትኑ ሁላ ይሰጠናል ማለት ነው። ያኛው ግን ጥርጣሬ ውስጥ የመክተት የውሸት ነው የሚለውን ነገር። ስለዚህ ወደ ፈጣሪ የለሽ ነገር በቃ እንደፈለግሁን የፈለግሁን ኃጢአትም ከሞትክም በኋላ ሲወልና ገነት የሚለ እንደፈለግከ ብቻ ምድር ላይ ብቻ ስጋዊ ነገርን ብቻ አስበ ያን ነገር ፈጽመ ማለፍ ትችላለ ወደሚል እንትን ነው። ለዛም ነው ደግሞ የሚፈልጉት ማለት ነው። ያንን አስተምሮ ከሰው ከልጅነቱ ጀምሮ እንዲያውቀው በስዕል በቪዲዮ በአሻንጉሊት በቃ ልጅ ያን ነገር እንዲቀረጽበት። አሁንም እኮ ሰዎች ይህንን ነገር እየሰሙ በቃ ያኛው ነው የሚሉ እንትኖች አሉ። እና ያኛው በጣም ስለተሰራ በጣም ምንም እንኳን ሃይማኖተኛ ነን ብንልም መጽሐፍ ቅዱስ የምንቀበል ብንሆንም ብዙ ሰው እንዴት ይሄ እንደዚህ ሊሆን ይችላል? ምድርማ ፀሐይን የምትዞርድ ቡልቡል ናት ብሎ ነው የሚከራከረው አሁንም ሰው። ያው ለረጅም ጊዜ የተሰራብን ስለሆነ የምናየውም ነገር ለሚያስክዱን አሁን ፀሐይ ስትሄድ እናያታለን፣ ትንሽ ሆና እናያታለን። ያቺ የምናያት ትንሽ በቃ ትልቅ ናት ይሉናል። መሬት እንደዚህ ትልቅ ሆና እያየናት አይ መሬት ትንሽዬ ናት ይሉናል። እና የምናየውን ነገር በሰውነታችን እንደማይንቀሳቀስ ሲንቀሳ የሆነ የሚንቀሳቀስ መኪና ላይ ስንቀመጥ እኮ እንደምንንቀሳቀስ እናውቀዋለን። እንደዚህ እየተንቀሳቀሰን በሚገርም ፍጥነት እየተሽከረከራችሁ ነው። ከዛ በኋላ ደግሞ እሷን ደግሞ እረፍት የሌለው የሽከርክሪት እኮ ነው። አሁን ህፃናት ሲሽከረከሩ አለ አይደለ? እየተሽከረከሩ መብላት መጠጣት ምናምን አይችሉም። እንዲያችን እንትን ነው ሰዎች ሲሽከረከር፣ እኛ ግን የፈለግነውን ነገር እያደረገ ግን እየተሽከረከራችሁ አይታወቃችሁም ማለት እየተሽከረከራችሁ ነው ግን አይታወቃችሁም። አዎ ማለት የምናየውንም ነገር በሰውነታችን የምንረዳውን ነገር በስጋ በእምነት እንኳን ይቅርና በስጋ ራሱ የምንዳስሰውን የምንጨብጠውን ነገር ነው አይደለም ብለው ለማስካለ እንትን የሚያደርጉት ማለት ነው። ስለዚህ ያው ፈጣሪ የለሽ ለማለት ትውልዱን ያው ወደዛ ነገር ለማምራት ይሄ ነገር መሰረታዊ ነው። ከዛ በኋላ አንድ ጊዜ ስጋዊ ነገሩን ማሰብ ከጀመረ በኋላ በቃ ምድር ላይ እንደፈለግኝ ልኑር። ከዛ በኋላ ልክ በቃ መድረሻው ስለማይታወቅ ወይም ሲኦልም ገነትም አለ ብለው ስለማያምኑ ነፍስም ዘላለማዊ ናት ብለው ስለማያምኑ ወይም ዘላለማዊነቱን እኛ ቀልብሰን በእኛ ቁጥጥር ስር እናደርገዋለንም የሚል ያው ሰው መቼስ አንዴ ራሱን ለዲያብሎስ አሳልፎ ከሰጠ ሰው በጣም መጫወቻ ነው የሚሆነው ሰይጣን ማለት። ማይሆን ነገር ያሳምናቸዋል። እነሱ እኮ የመጨረሻውን የመላእክት ጦርነት እናሸንፋለን ብለው የሚሰሩ ሰዎች ናቸው። እና ያው ልቡን ለሰይጣን አሳልፎ የሰጠ ሰው በጣም ሞኝ ስለሆነ ማለት ነው። ወደ ሁለተኛው ጥያቄ ሲሄድ አንድ በጣም ያነሳኸውና የገረመኝ ጉዳይ ሆሊውድ እንግዲህ በሚሰራቸው ፊልሞች ውስጥ አንዳንድ ወጣ ያሉ ነገሮችን ደጋግመው ያሳዩናል። ለምሳሌ አሁን እነዚህ ዩፎዎችን፣ እነዚህ ጃያንቶችን ወይም ኒፍሊሞችን በፊልሞቻቸው ላይ እናያለን። አንዱ ደግሞ ቫምፓይሮች ናቸው። የሰውን ደም የሚመጡ እንደኛ ሰው የሚመስሉ ቫምፓይሮች በጣም ደስ በሚል የፍቅር ታሪክ ታጅበው፣ በጣም በመሳጭ ታሪኮች ታጅበው ሆሊውድ ይሰራል ፊልሞችን። እና ብዙ ጊዜ ደግሞ የሆሊውድ ፊልሞችን ስናይ ወይ እውነታ ናቸው ወይ ደግሞ ትንቢት ናቸው፣ ማለት ሊሆንም እቅድ ናቸው ሊሆን ያሰቡትን ነገር ያሳዩናል። አሁን የኮቪድ ብናይ አለ ፊልም ማለት ገና በ2011 እንደ አውሮፓውያን አቆጣጠር የሰሩት ፊልም ነበረ፣ ልክ ኮሮና የሚመስል እና ቫምፓይሮች ፊልም ብቻ አይደሉም፣ በእውነት ዓለም ላይ ያሉ ናቸው። የእውነትም የሰውን ደም የሚጠጡ ሰዎች አሉ የሚል ሀሳብ ተነስቶ አይቻለው። እና እንዴት ነው ይሄ? ይሄ አሁን ፊልም አድርገው አመጡት እንጂ በታሪክ በቃ በትክክል የነበረ የሚፈጸም እንትን ነው። እንዲሁም በጣም ብዙ አይነት የድሮ ስልጣኔዎች የሰውን ደም የሚጠጡ ነገስታቶች እንዳሏቸው በታሪክ ጽፈዋል። አሁን ለምሳሌ በቻይና በይ፣ በማያ፣ በግብፅ፣ በህንድ፣ በግሪክ፣ በሮም ሁላ እነዚ ውስጥ ያሉት ነገስታቶች በሙላ ያንን የሰው ደም የሚጠቀሙት ናቸው። ምንድነው ኃይል እንዲያገኙ ነገሮች እንዲገለጹላቸው
ያንን የሰው ደም ይቀበላሉ ማለት ይጠብጣሉ። አሁን ለምሳሌ በማያዎች ስልጣኔ ላይ የሰውን መስዋዕት የሚያቀርቡበት ስርዓት አላቸው። ልክ እንደዚህ ሰው የሰውን እጅ እንደዚህ ወጥሩትና ይዙትና ልክ እንደ ኦፕራሽን እንደማድረግ ነገር ነው። ከዛ በኋላ ቀደው እንትኑን ያወጡታል። ልክ ሰውየው በሚጨነቅበት ጊዜ እንትኑን በቃ ሰው ሊገለው በሚያስብበት ጊዜ የሚለቀው እንትኖች አሉ፣ ኬሚካሎች አሉ፣ ደም ውስጥ የሚቀላቀሉ ማለት ሲጨናነቅ ማለት ነው። አሁን በቃ እንደዚህ ወጥሮት ምናምን ያ እዛ ቦታ ላይ ሳስቀምጡት የሚጨናነቅበት ጊዜ አለ። ልክ ያ ኬሚካል በሚወጣበት ጊዜ ሰውየውን እንትን ያደርጉታል፣ ለመስዋዕትነት ያቀርቡታል። ከዛ በኋላ ያንን ያወጡትን ደም ይጠጡታል ማለት ነው። ይሄ በታሪክ ያለ እንትን ነው። ያንን ሲጠጡት እዛ ውስጥ ያለው ኬሚካል ምን ያደርጋቸዋል? በቃ ጭንቅላታቸው በጣም ኃይለኛ ነው የሚያደርገው፣ ልክ እንደ አደንዛዥ እጽ ማለት ነው። በጣም ብዙ መንፈሳዊ ነገር ይገለጥላቸዋል፣ ብዙ ነገር እንትን ያደርጋሉ ማለት ነው፣ ኃይል ይሰጣቸዋል ማለት ነው። እና ያ እንደ ሶስት ነው የሚሆንባቸው። ስለዚህ በጣም ብዙ የሆነ ምክንያት እየፈለጉ የሆነ በትንሹም በትልቁም ብቻ ሰው መስዋዕትነት እንዲያቀርቡ ነው እንትን የሚያደርጉት። አንደኛውም ደግሞ በመንፈሳዊ አይነት ስናየው ያው ሰይጣን የሰዎች ደም እንዲፈስ ያው የታወቀ ነው። ከአቤል ጀምሮ ቃየል እንዴት እንደሚገለው ሰው እንዲሞትን ደሙ እንዲፈስ የሚያደርግ ነው። ስለዚህ በመጽሐፈ ሄኖክም ሰዎች እንደገደሉ የጦር መሳሪያ አሰራርን አይደል ያሳያቸው። ስለዚህ ከዚህ በኋላ በጥንታዊ ታሪኮችም እንግዲህ ሰዎች እንዲገዳደሉ ወይ ሰው ደም እንዲያፈስ በሰዎቹ ላይ ያድርና በነዛ ሰዎች ላይ ያድርና ያንን የሰውየውን ደም ያስፈስሳል፣ ይቀምሳል፣ ይበላል፣ ይጠጣል ማለት። ስለዚህ ያ በታሪክ የነበረ እንትን ነው። አሁን እንደውም በቅርብ ጊዜ ሳይሆን በ14ኛው መቶ ክፍለ ዘመን ቭላድ ዘ ኢምፔለር የሚባል አንድ የሮማንያ ንጉስ ነበረ። እሱ ደግሞ በዚህ በታሪክ በትክክል የተጻፈ እንትን ነው። ሰዎችን በጣም በአሰቃቂ ሁኔታ ነው የሚገላው። እንደዚህ ሹል እንጨት ላይ ምናምን ሰክቶ ይገልና ከዛ የሚመጣውን ደም አጠራቅሞ በዳቦ እንትን እያደረገ እንደሚበላ ማለት ነው። እሱ በታሪክ ተመዝግቦ ያለ ነው። የእንግሊዝ ንግስትም ደግሞ አለች፣ ኤሊዛቤት ባትሪ የምትባል ደግሞ የእንግሊዝ ንግስት፣ እሷም በ17ኛው መቶ ክፍለ ዘመን የኖረች ናት። እና እሷም እንደዚህ ተመሳሳይ ከእንደዚህ አይነት ሰውዬ ጋር ከቭላድ ኢምፔለር ጋር ተመሳሳይ አይነት ስራ ነው። እሷ ደግሞ የሰዎችን አስጨነቃ ገላይ እነሱን ደም የምንታረግበት ላይ ትታጠብ፣ በገንዳ ሞልታ እዛው ትታጠባለች፣ ትጠጠዋለች፣ እንደ ምግብ ትጠቀምበታለች ማለት እና ብዙ የነገስታት እንትኖች ያሉት የነገስታት ታሪኮች ደምን ከመጠጣት መስዋዕትነት ከማድረግ በጣም የተቆራኘ እንትን ነው። ኃይል የሚሰጣቸው እሱን ነው። በመንፈሳዊ አይን ካየ ነው በመናፍስ ዓለምና በሰዎች ልጆች ዓለም ላይ ልክ እንደመገበ አሁን ሰው አንድ ዕቃ ለመግዛት ነው የሚፈልግ ገንዘብ እሰጣለሁ አይደለ? ልክ የመገበያያ ገንዘብ መሆን የሚያገለግለው ደም ነው። አሁን አንድ ሰው እኔ አሁን አንድ ሰው ልንግስና ቢፈልግ መናፍሶቹን ይጠይቃል፣ እናነግሳለን ይሉታል። ግን ለማንገስ ይህን ያክል የደም መስዋዕት ማቅረብ አለብህ ይሉታል ማለት ነው። ስለዚህ ሰው ግደል ማለት ነው። አዎ ሰውን ግደል የሚሆን የሆነ ነገር ማድረግ ብቻ የሰው መስዋዕት ነው፣ ደም ነው የመገበያ ገንዘባቸው ማለት ነው። ስለዚህ አይነቶች እራሱ አሉት። ልክ አሁን የ200 ብር የመቶ ብር የ50 ብር ኖት እንደምንለው በጣም ጥሩ ደም ይባላል። በጣም የሆነ ደግሞ እየወረደ ደሙንም ይመርጣሉ። አዎ ጥራት ያለው ደም አለ፣ ለመናፈሱ ግብር ሲቀርብ ማለት ነው። ጥራት አለውም ነው የሚሄዱት ውስጥ የትኛው ጥራት አለ የሚባለው? አሁን የህፃናት ንጹህ የሆኑ ህፃናት የእንደዚህ አይነት ደሞች በጣም ዋጋ ያላቸው ናቸው። ከዛ ደግሞ ሁለተኛ የደናግል ድንግል የሆኑ ሰዎች የካህናት ወይ የክርስቲያኖች ደም በጣም እንትን አለው። ከዛ በኋላ ደግሞ ድንግል የሚያልሆኑ ሰዎች እንትን አለው፣ እየወረደ ይሄዳል ማለት ነው። ከዛ ዝም ብሎ አጠቃላይ ሰዎች የሆኑ ከዛ ደግሞ ያን ደግሞ ካልተገኘ የላም የበግ የበሬ ምናምን እንደዚህ አይነት እንትኖች ማለት ነው። ከዛ ላይ ደግሞ ያንም ደግሞ ካልወረደ የዶሮ የእርግብ የወፎች ያ ደግሞ የውሻ የድመት የአይጥም እስከ እንትን ድረስ ይሄዳል። ትላትን ራሱ ነፍሳትም ሸረሪትም ዝንብ ምናምን ራሱ ጨፍለቅ አድርጎ ለመስዋዕቱ እንደ ግብር ነገር ያቀርቡታል ማለት ነው። ግን በቃ ዋጋውን እንትን ከሆነ በጣም ብዛት ነው፣ እንትን ከሆነ ደግሞ ይቀንሳል ማለት ነው።
እና ደሞ በጣም ንጹህ ደም ደሞ የሚሆነው የክርስቲያኖች ደሞ ሆነ ሰዎች ሆነ ክርስቲያን ጻናቶች ሆነ ክርስቲያን ሰዎች ሆነ ደሞ በጣም በጣም ዋጋቸው እጅግ ለመስዋዕትነት እንትን ያለው ይፈልጉታል። የነሱ ደም ሲፈስ ዲያብሎስ በጣም ደስ ይለዋል። በጣም ደስ የሚለው ደዛም ነው። ከሌላ ሃይማኖት በተለየ መልኩ ክርስቲያኖች በታሪክ ሲገደሉ ሲጨፈጨፉ እንትን ሲሆኑ የሚታየው ማለት ነው። በቃ እነሱም ብቻ ማንም ይነሳና የሆነ ንጉስ ተነስቶ እንትን ያደርጋል። ስለዚህ ያንክስና ዛሬ ለመቆየት ይሄን ያክል ሰው እንትን አድርግልኝ ይላል። ስለዚህ ጦርነትም በማይሆን ጦርነት እንትን አርጋው የተዋጉ ወይ እነዛን ሰዎች እየገደሉ ያን ደም ያፈሳሉ። የተወሰነ ጊዜ ሰጣቸዋል። ከዛ ላይ ደግሞ የሆነ ጊዜ ላይ ማፍሰስ ግዴታ ይኖርባቸዋል። ከዛ ባዩ እና ምክንያት ደግሞ ይታዘዛሉ። በቃ ያንን ደም ያፈሳሉ ማለት ነው። ይሄ በቃ የሚታይ ነው። አሁንም የሚታይ ነው። ድሮ በነገራኝ ጊዜ በነቢዩሊት ጊዜ በነንትኑ ጊዜ በቃ በድሮ በነዲዮን ቅልጣነስ ጊዜ በቃ ክርስቲያኖች ደምን ማፍሰስ ለመናፈስቱ በቃ የሚፈልገው በጣም አንደኛ ደረጃ እንትን የሚያደርገው መስዋዕት ነው ማለት ነው። ንጹህ ደም ነው። የሚገርመው እኮ ይሄ ነገር የቃይል ዘሮችን ታሪክ በሚናገሩ ቅዱሳት መጽሐፍት መጽሐፍ ቅዱስን ጨምሮ ማለት ነው የቃይል ዘሮች ደም ይጠጡ ነበረ። ምክንያቱም ነፍስ ደም ላይ አለ ብለው ስለሚያምኑ የበለጠ ኃይል ለማግኘት እና በቃ ላለመሞት ወይም ረጅም ጊዜ ሳይሞቱ ለመቆየት እንስሳትን ሳይገድሉ ምንም ሳይሉ ይጠጡ እንደነበረ እንደውም እኮ ስጋ መብላትን የጀመሩት ከዚሁ ደም ከመጠጣት ጋር ተያይዞ በዛው የነበሩ የቃይል ዘሮች ናቸው እንጂ እና አዳምና ሔዋን አትክልትን ይመገቡ ነበር በገነትም እንደዛ ነው የሚነግረን እና ነበረ የቃይል ዘሮች በደንብ አድርገው ደም ይጠጡ ነበረ። አሁን አስገራሚው ነገር አሁን አለ አሁንም ድረስ ይሄ ነገር አለ የሚለውን አሁን አንዳንድ ነገሮች ስንመለከት በጣም የጥንት ታሪክ ይመስሉናል። አሁን አንተ የዘረዘርካቸው ነገሮች አሉ። ይሄ መስዋዕት ማድረግ ሰውን የድሮ ነገስታት እንደዚህ ሰውን ደም እየጠጡ እንዴት በስልጣናቸው እንደሚቆዩ ራሳቸውን እንደሚያድሱ ግን ሆሊውድ ደግሞ እንደሚያሳየን በፊልምም አሁንም ድረስ እንዳሉ እና ይሄ ነገር መልኩን ቀይሮ ወይም ደግሞ ዘመናዊ መልክ ይዞ አሁን ድረስ አለ ማለት እንችላለን። አዎ ይቻላል። አሁን እንዳልሽው ነው የቃይል ዘሮች አህዛብ ነው የሚላቸው እንደውም ከዛ ላይ እነሱ የደምን የመጠጣት ሱስ አለባቸው። ትክክል ነው። እና ዝም ብሎ የሆኑ ብሔሮችም ራሱ ሀገር ያሉ አሉ ደም ከከብቱ ላይ ቀጥተው እንትን የሚያደርጉ ማለት እንደውም ኢንተርኔት ላይ አንድ ልጅ አየኋት በቃ ሱስ ሆነብኝ የምትለው የከብት ያሳማ ነው እንደውም እሷ የምትጠጣው ጠዋት ስነሳ እሱ መጠጣት ነው ምሳሳር ላይ መጠጣት ነው። በቃ ምግብን ስሰራ እሱን ጨምሬ ነው ማታም እሱን ነው የምጠጣው። በቃ ስለ እሱን የማስበው ያ ደሙ ሱስ ሆኖባታል ማለት ነው። እና ልክ እንደሆነ በቃ ትልቅ ነገር እንደሰራች ምናምን ነገር አቅርበው ቀርጠው ዶክመንታሪ ምናምን ተርተውላት ነበረ ራሱ የከብት እንትን እንደምጠጣ ማለት ነው። ግን ያ ነገር ደግሞ ደረጃውን ሲጨምር ልክ እንዳልኩሽ ወደ ሰው እንትን እንደሚሄድ ማለት ነው እና ኃይላቸውን ያድሰዋል። የልጅነት እንትን ይሰጣቸዋል። አሁን እንደውም በጣም ብዙ ልክ እንደ ኖርማል አድርገውት ምናምን ደም መቀየር የህፃናትን ደም ትራንስፊውዝ ነው የሚሉት እና እንትን ማድረግ አምጥቶ ራስ ላይ ማድረግ የልጅነት እንትን እርጅናን ያስቀራል የሚል እንትን አላቸው። ራሱ በጣም ብዙ የቢዝነስ ስታርታፖች ራሱ ያንን ነገር እንሰራለን የሚሉ በጣም ብዙ መረጃ እንትን እያደረጉ ያ ነገር በጥናት እንደውም የሆነ አረጀ አይጥ አመጡ። ከዛ የሆነ ልጅ ትንሽ አይጥ ደግሞ አመጡ። ያ አረጀ አይጥ በቃ መንቀሳቀስ ምናምን ነገር ሸምግሏል፣ በጣም መንቀሳቀስ አቅቶታል። ከዛ ከልጁ አይጥ ላይ ደሙን ወሰዱና ለትልቁ ሲሰጡት፣ ለአረጀው ሲሰጡት ያ አይጥ በቃ የልጅነት እንትኑ ተመለሰ። በቃ እንቅስቃሴ ምናምን ትንሽ ሰውነቱ ምናምን እንትን አለ። ስለዚህ በዛ ሙከራ አረግ ምናምን ብለው ያንን ወደ ሰው ልጆች እንትን አደረገን። ግን ያው ድሮም የታወቀ ነው የህፃናትን ደም ድሮም እነዛ ቫምፓየሮች የሚጠጡት ኃይልን ለማግኘት እድሜያቸው እንትን እንደሚያደርግ ነው። ይቺ ያው የከቨር የሽፋን እንትነት ሙከራ ናት እንጂ ግን ሙከራ አደረግን፣ ስለዚህ መጠቀም እንችላለን ምናምን ብለው በጣም በግልጽ ነው እንትን የሚያደርጉት። አርቲስቶች አሉ ያንን የሚጠቀሙ የፈረንጃ ይባላል። አሁን የሆሊውድ አክተሮች እንዳያረጁ ሴቶቹም ወንዶቹም እንደዛ አይነት ነገር ያደርጋሉ እየተባለ ይነገራል። እና ይህ ነገር እውነት ነው ማለት ነው። ከዛሬ 20 ዓመት በፊት አየሽ አርቲስት ከ50 ዓመቴ ነው ምናምን ብሎ ያው ነው መልኩ ምንም አይቀየርም። እና እንደዚህ አይነት ያንን ነገር የሚጠቀሙ እንትኖች አሉ። አሁን ችግሩ ምንድን ነው?
በመንፈሳዊ አስተያየት ልክ ያንደን ሰው ደም በግድ አሁን ለምሳሌ የድሮ ነገስታቶች ወይ ድሮ መሳተም የሚያቀርቡ ሰዎች በግድ ያንን ሰው ይዙትና አስጠንቀው ጨምቀው ምናምን ይወስዱበታል ማለት ነው። ያ ነገር ያን በኃይል በሚያረጉበት ጊዜ እንግዲህ እግዚአብሔር ቀንፈራይ ነው። ስለዚህ እነዛ ላይ ኃጢአቱ ወይ እንትኑ ፍርዱ ወደነሱ ነው የሚመጣባቸው። ስለዚህ ያንን በኪዮነ ጊዜ በኋላ ያንን ነገር ማረጋ አይችሉም። መንፈሳዊ እንትን ይጋደባቸዋል ማለት ነው። በግድ ሁሉ ጊዜ ያንን ነገር ማረጋ አይችሉም። አሁን ግን የመጣው ምንድነው? ያንን ከባር ብናም በመሰቡ ራሱ ደሙን እንዲሰጥ ማለት ነው። ሰው ራሱ ደሙን ከሰጠ እነሱ የሚያገኙት በነፃ ነው ማለት ያንን የሚሰበስቡት ማለት ነው። ስለዚህ ኃጢአቱ ራሳቸው ላይ መጣባቸው ማለት ነው። አሁን ለምን ሰይጣን እንዴት ነው የሚያረጋው? ሰው እንዲያረግ ሹክ ይላል ምናምን ያነሳሳል። ከዛ ላይ ግን እንዲያረግ እንትን አያረግም። በባህል አይጠቀምም። ከዛ ልክ ሰው ያንን ነገር ሲያረግ ኃጢአቱ ማን ላይ ይሆናል? ሰውየው ላይ ይሆናል ማለት ነው። ስለዚህ እንደዛ አይነት ሲስተም ነው አሁን የሚጠቀሙት። አሁን ዘመናዊ ነገር አረጉትና ደም ስጡ ወይ እንትን አርጉ ምናምን በሚል አይነት ሽፋን መጣና ከዛ ያንን ደም ግን የት እንደሚገባ ማንጋ እንደሚደርስ በማይታወቅ ሁኔታ ገብቶ ይቀራል ማለት ነው። ስለዚህ በጣም ጥንቃቄ ማድረግ አለብን። አሁን ደማችን ሁልጊዜ እኛ እግዚአብሔር የሰጠን ደማችን ውስጣችን እንዲኖር ነው። አሁን ለምሳሌ የሰውነት ክፍሎች አሉን አይደል? ሁሉም እግዚአብሔር አስተካክሎን የፈጠረን ለሁሉም ነገር እንዲሆን አድርጎን የፈጠረን። አሁን ለምሳሌ ምግብ የምናስገባበት አፍ አለን። ከዛ ቆሻሻውን የምናስወጣበት ቀዳዳዎች አሉን። ሌላም ነገር የምንሰራበት እንትኖች አሉን። አሁን አንድ ሰው እንደው አሁን የመጣው ማለት ነው ደም መስጠት የሚባለው ነገር ማለት ነው። አሁን አንድ ሰው ከአንዱ ሰው ለአንዱ ሰው የሚሰጥ ቢሆን እግዚአብሔር ያንን ነገር ቢፈልገው የሆነ ክፍል ይሰራለት ነበረ። አንድ ሰው ደሙን የሚያወጣበት ያኛው ደግሞ የሚቀበልበት ስርዓት ማለት ነው። የሆነ የሰውነት ክፍል ሊኖር ይገባ ነበረ። ያ ነገር ግን የለም። አሁን ለምሳሌ ወንዱ ዘር የሚሰጥበት አለ፣ ሴቷ የምትቀበልበት አለ። ከዛ እሱ ክፍሎች አሉ ወይ ሴቷ ጡት ለልጁ የምትሰጥበት አለ፣ ልጁ ጡትን የሚቀበልበት አለ። ያ ስርዓቶች አሉ። እግዚአብሔር እንግዲህ ያ እንዲሆን አድርጎ ፈጥሮታል። ደም ግን እንድንሰጥ ወይ ደግሞ ያኛው ደግሞ እንዲቀበል የሚያደርግ ተፈጥሮ የለንም። ያንን ነገር ለማውጣት ግዴታ መቅደድ አለብን፣ መውጋት አለብን፣ ሰውነታችንን የሆነ የቆዳውን ክፍል ማለፍ አለብን። ይሄ ደግሞ እግዚአብሔር የሰራውን እንትን በቃ ማሻሻል ማለት ነው። ማለት በቃ እግዚአብሔር እንትን አላደረገውም ይፈቀድ ፍለፊት ይኖራል ነው እናሻሽለው የሚል ነገር ማለት ነው። እናሻሽለው ከሆነ ጊዜ በኋላ እናሻሽለው የሚል ትክክል አይደለም የሰራ የሚል ነገር ነው። ስለዚህ ሰውነታችን በቃ ዝግ ነው። ሁሉ ነገር ከላይ እስከታች ዝግ ነው። ያንን ነገር ማየትም ማውጣትም እንትን ማድረግም አንችልም። በፈለገ ቢሆን የምናፈሰው ነገር ቢሆን ጥሩ ነው፣ ግን እንደዚህ በቃ ዝግ ነው። ውስጥ ራሳችን ውስጥ ነው የሚንቀሳቀሰው። ስለዚህ ያንን ነገር አጥብቀን መያዝ ያለብን፣ ጥንቃቄ ማድረግ አለብን በጣም። ምክንያቱም ብዙ እንትኖች አሉ፣ ጥያቄ የሚያስነሱ ነገሮች አሉ፣ ብዙ እንትኖች አሉ፣ ከጀርባ የሚሰሩ ነገሮች አሉ እና ደም ሰጥተን ወዴት እንደሚሄድ ስለማናቅ ደግሞ እንደዚህ አይነት ነገሮችም ስላሉ ጥንቃቄ ማድረግ አለብን። ለሚቀበልም ሰው ደግሞ ጥንቃቄ። አሁን አንድ ክርስቲያን እንግዲህ ክርስቶስ ስጋና ደም የተዋሃደው ሰው ነው። አሁን ያንን ነገር በምንሰጥበት ጊዜ ማን ጋር እንደሚደርስ ማን እንደሚቀበለው እናውቃለን? አሕዛብ ይቀበለው፣ ሌላው የማያምነው ሰው ይቀበለው፣ በምን እናውቃለን? ያ ነገር ሄዶ ማን ጋር እንደሚገባ አናውቅም። የተቀደሰውን ለውሾች አትስጡን አይደል የተባለው? ዝም ብለን ሰጠን አደረስ ነው ማለት ነው። ስለዚህ የራሳችንንም ስንቀበልም ደግሞ የማን ከየት እንደመጣ አናውቅም። አንደኛ የሚሰጠውም የምንቀባበለውም ደም ደግሞ ጥያቄ። አሁን ለምሳሌ እኔ አሁን ሁለታችን አሁን ትክክለኛ የሚገጥም ደም ኖሮን ራሱ ከዚህ ተቀብዬ ከዚህ አውጥቼ ለአንቺ ቀጥታ መስጠት አልችልም። የሆነ ቦታ መሄድ አለበት ግዴታ ማለት ነው። ግዴታ እንደው የሆነ ቦታ ይሄዳል፣ ይቀመጣል። ከዛ ለሚያመጡትን አይታወቅም፣ ያን አምጥተው ይገጥማሉ ማለት ለሰውየው ማለት ነው። እና ይሄኛው ግን ምንድነው የሚባለው? እነዛ ኃይሎች እነዛ ቀደም ያጅ ናቸው እነ ቫምፓይሮቹ እነዛ በነገስታት ደረጃ ያሉት እንትኖች ያንን ነገር ይወስዱታል ነው የሚባለው። ቀጥታ ማለት ነው ከሰዎች የተሰበሰበውን ደም በጣም በቢሊየን የሚቆጠር ብሮች ናቸው። በቃ እነሱ የህልውናቸው መሰረት ነው።
ምግባቸው ነው እንዴ ከዛ ውጪ መኖር አይችሉም ስለዚህ እዛ ነገር ላይ ከፍተኛ የሆነ በጀት ነው ያላቸው ምንም እንትና በጣም ሰውን እንትና አርከው ምናምን ሰውን ተጨንቅላቱን ተቆጣጥረው ብቻ ሞሰር ነው ይደግነት እንዳለ ከዛ በኋላ ግን የሚሰጣው እንትን በአርቲፊሻል ደም የሚሰራ ደም አለ ሲንቴቲክ ደም ወይም ምንድነው አርቲፊሻል ደም አለ እሱ ብቻ በቀላሉ የሚሰራ ነው ለጊዜው ደም የጎደለውን ሰው ይሞላል ማለት ነው ያስተካክላል ስለዚህ ያንን አሁን ለምሳሌ እኔ በሰጥ የኔን ይወስዳሉ ወደዛ ይሄዳል ወደ እንትኖቹ ማለት ነው ወደ ቫምፓየሮች ከዛ ደግሞ የሚመጣው በአርቲፊሻል መልኩ የተቀነባበረው ደም ልክ እንደተሰጠ ለዛኛው ሰው እንደተሰጠ ሆኖ ይሰጣል ማለት ነው አሁን እንደውም የሚያስቀኝ አሁን አንድ ሰው ደም ሰጥቶ ያዞራል ይንገዳገራል ልክ ከጨረሰ በኋላ ብዙ ደም ሲወጣ ማለት ነው ከዛ ልክ ከወደቀ አዙሮ ከወደቀ በኋላ ደጋፍ ከፍ አድርገው ያስቀምጡትና ሚሪንዳ ምናምን ይሰጡታል ዋይ ይሰጡታል ለምንድን ነው ሲባል ደሙን እንዲሞላለት ነው ደሙን እንዲሞላለት ሚሪንዳ ከተሰጠው መጀመሪያ ዛ ለሚያስፈልገው ሰው ሚሪንዳውን አይሰጡትም እንዴ ራሱ ማለት ነው መጀመሪያ የሚያስፈልገው ሰው ከሆነ ማለት ግን ያው ደሙ መጀመሪያ እንት ነው ምንድነው በፈሳሽም ቶሎ የሚሞላ አይነት ነገር ነው በአርቲፊሻል ሆነም የሚሞላ ነገር ግን የሰውን ያለውን እንትን ግን ማግኔት አይችልም ስለዚህ የሰውን በስተክል መሰብሰባ ቀደም እንዳልኩሽ ደግሞ የክርስቲያን ደም በጣም የሚፈልግ ነው በጣም ንጹህ ነው በጣም እንትን ነው ስለዚህ በየቤተክርስቲያኑ ጋር በየእንትኑ ጋር በቃ የሆነ ሴንተር እንትን አርገው ያንን ነገር ይወስዳሉ ማለት ነው ግን እንዴት እንደሚገባ አናቅም በጣም ጥንቃቄ ማድረግ አለብን ቶ የየት እንደሚገባ ባናቅ ራሱ አንድ ሰው በመንፈሳዊ ራሱ በጥንቆላ ስርዓት ጥንቆላዎች ደም እንደሚቀበሉ ማክሰል የለም አሁን ለምሳሌ አንድ ሰው ላይ መጥፎ ነገር ለማድረግ ወይ መሰስ ለመስራት የዛን ሰውዬ ወይ ጻጉር ወይ ልብሱን ወይ የሆነ የውስጥ ልብሱን ምናምን አምጡ ነው የሚባለው ደሙ ከተገኘ በቃ የመጨረሻ የሰውየው ፓስወርድ ማለት ነው መጨረሻ አንተኑ ማለት ነው መገኛ አንተኑ ማለት ነው ስለዚህ የዛን ሰውዬ ደም ተገኘ ማለት በቃ ሰውየው እንደፈለጉ ማድረግ ይችላሉ ማለት ነው ስለዚህ በመንፈሳዊ ራስነት ጥንቃቄ ማድረግ አለብን ብለን ሰጥተን እንደፈለገ አሁን የባንክ ፓስወርድ ለማን ለዝም ብሎ መንገድ ላይ ላገኘን ሰው ሰጥ ማረን ጥንቃቄ እናረጋለን ለዛ ማለት ነው ደግነት ነው ጥሩነት ነው ምን እንደሚሉት ደሞ እሱ አያስከድም ምክንያቱም ብዙ ደግነት የምንሰራው እንትኖች አሉ ከዛ በፊት መጀመሪያ ሳንቲማችንን ልብሳችንን እንስጥ ሌላው ነገር ያለን በሙዳ ሸጣን እንስጥ ከዛ በኋላ እስቲ ያ ነገር ከጎደለን ያ ነገር አልበቃ ካለ በኋላ ሰው ወደ ደምጸ ሰው ለመርዳት ማለት ነው እኛ እንትን በማረግ አይደለም እኛ አሁን እንንቀበመው ሰውን በመግዳ እንዲሞቱ ወይ በደም በማጣት እንትን የሚያደርጉ ሰዎች ከመጥላት እንትን አይደለም ግን የምናደርገው ደግነት እኛ ነፍሳችንን አደጋ ላይ የሚጥል ነገር አይደለም እኛ እነሱም እንዲድኑ ነፍሳቸውን እኛም እንድንድን ነው የምንፈልገው እኛ ነፍሳችንን አደጋ ላይ ጥለን እነሱንም የማናድን ከሆነ በጣም አደጋ ውስጥ የሚጨምር ከሆነ ለምን ብዙ ጥሩ ነገር መስራት እንችላለን እና እንደዚህ ነው አንድ ነገር ለመጨመር ያክል አንድ መጽሐፍ ላይ አነበብኩ ድሮ ክርስቲያኖቹ አካላቸው እየተሰዋ አካላቸው እየተቆረጠ ነበር ሰማታት ሲሆኑ ምናምን ስለዚህ ያ ነገር ራሱ መስጠቱ ራሱ ጥሩ ነው የሚል አይነት እንትኖች የሚያመጡ ነጥቦች አሉ ሰዎች ማለት ነው እሱ ምንድነው የሚታየው ቀደም እንዳልኩት ነው አንድ ሰው ተገዶ ይሄ ነገር ሲደረገበት አሁን ቅዱሳኖች እና ቅዱስ ጊዮርጊስ በግድ ነው ያን ነገር የሚደረግባቸው ማለት ነው ደማቸው እንዲፈስ ሰማታቶች የሚታረዱ የሚገደሉ ያ ነገር በግድ በመሆኑ እግዚአብሔር እነዛ በሚያጠፉ ሰዎች ላይ ቁጣውን ያመጣል እነዛን ይጥልላቸው ኃይሉን እነዛ ላይ ያሳያል ማለት ነው ሰማታቶችም እንደዚህ የሚገደሉ በለዲዮር ቁጣን ስለዚህ ማለት ነው እነዛ በራሳቸው ሳይፈልጉ ሰው መተው እነዛን በኃይል እንትን ስላረጓቸው ኃይሉ እነዛ ላይ ሆናል ማለት ነው እኔ ግን በራሴ ፍላጎት አውጥቼ ከሰጣው እነዛ የሚወርቁበት ምንም ሲስተም የለም እኔ ላይ ነው ኃጢአቱ የሚመጣው እግዚአብሔርን ቁጣውን ቢመጣ እንዴት ብሎ ይከላከልልኛል ስለዚህ ይሄ ነገር የድሮዎቹ ተገደው ነው ፈልገው ራሳቸውን ቆርጠው ምናምን ነገር ያደረጉት አይደለም ተገደው ስለሆነ
አሁን ግን በፈቃዳችን በመሆናችን ኃጢያቱም ቁጣውም ሰው ላይ ነው የሚሆነው ምንም መፍትሄ ስለዚህ ለነዛ እነዛ በነፃ ምግብ እንደማያገኙ በቃ በጣም በጣም ብዙ ጀምሮ ከሰናዩ የነበረ አሁንም ድረስ መልኩን ቀይሮ ዘመናዊ እንትን ይዞ ብቻ ይሄ ከክፉ መናፍስት ጋር ዲያብሎስ አላሁንም በዚህ ምድር አልጠፋም የጥንት ላይ ብቻ አልነበረም የነበረው እንደውም ብሶ እስከ መጨረሻው ድረስ ይቆያልና ቻዋና ነገር ነው ነው የሰው ልጅ ደም በጣም የተቀደሰ ተከበረ ነው እንጠብቀው ነው ሌላው ብዙ ሰዎች አሁን ዓለም ላይ የሚሆነው ነገር ያዩ በቃ መጨረሻው ዘመን ደረሰ እስካሁን በመጻፍ ቅዱስ ከተጻፉልን ከተነገሩን ትንቢቶች መካከል ምን አልባት እንደው በዋናነት ትልቁ ሳይሆን የቀረው የሐሳዊ መሲ መምጣት መገለጥ ነው ይላሉና ብዙ ጊዜ በጣም እንደሚገርበኝ ስፈልግ ስለ ሐሳዊ መሲ አንዳንድ ጽሑፎች መረጃዎች ምናምን ስፈልግ ያ ሀገር ውስጥ ማለት ነው አላገኝም ብዙ የኦርቶዶክስ መምህራን የጻፏቸው ነገሮች ምናምን ጎግል ላይ ማለት ነው በእኔ በፈለኩት እንትን አላገኝም የሌላ ቤተ እምነቶች ላይ ያሉ ሰዎች በጣም ረጃጅም ጽሑፍ ይጽፋሉ ማለት በደንብ ዲቴል እንደው አመጣጡን ብናቀው ማለት አሁን ዘመኑ ገና ነው የሚሉ ድምጾችን ሰማለን በዚህ በኩል ደግሞ አረ ደርሷል በቃ ሊገለጥ ነው የሚሉ ነገሮች እና ያደንና እንደው አንተ ንባ ፍለጋ እንዴት ነው ማለት መቼ ይሆናል ሳይሆን አመጣጡ ምን ይመስላል በሂደት መቼስ ከሰማይ ድንገት ዱብ ነው የሚለው ወይስ ሂደቶች ነው የሚወልዱት መንገድ ተጠርጎለት ነው የሚመጣው ወይስ ድንገት ነው በቃ እንደው የሚገለጠው የሚለውን ነገር በእናይ ደስ ይለኛል እና ምንስ ነው አንዳንድ ሰው አሁን ሰው ነው ጸፍ ቅዱስ እንደሚነግረን ይሁን የተለየ ነገር ሰው ከሆነ እንዴት የሚመጣበት መንገድ ሰዋዊ ነው ማለት ነው እና እሱን ነገር በእናይ ደስ ይለኛል ያለውን ነገር ማየት ነው ብዙ ጊዜ የሚሰራው ስራና መጽሐፍ ቅዱስ ያለ በዛን ጊዜ አገላለጽ ለገለጡት ያሁኑ እንትን አሁን ያለው ነባራዊ እንትን ላይ ለመረዳት እንትን ያደርገናል ግን በጣም የሱ መንገዱ የተጠረገለት በጣም የተሳካለት ነው እሱ በመንደነው ያው የቴክኖሎጂ ስርዓት ነው በቃ እሱ አሁን የሚፈልገው ዋናው የሐሳዊ መሲ እንትኑ አላማው ግቡ ሰው እግዚአብሔርን እንዳያመልክ ሌላ ፈለከው ነገር ማምለክ ይችላል ያው ዘሮ ሰይጣን ነው የሚያመልከው ድንጋይም ሆነ እንጨትም ሆነ የሆነ ነገርም ሆነ የሚያመልከው ነገር ሰውየው የማያመልክም ከሆነ ግን ዘሮ እግዚአብሔርን ብቻ እንዳያመልክ ነው ዋና ደሞ ማለት ነው እና ያንን ደሞ የሚያደርግበት የሚሰራበት መልኩ ቴክኖሎጂ መጠቀም ነው አሁን ይሄ በሙላ ዓለማችን ላይ የምናየው ፍጥነት ይሩጫ በሙላ በአገራችንም በሁሉም ወደ ቴክኖሎጂ መግባት እንትን የሱን ለመቀበል ነው እሱ እንዴት ነው የሚያደርገው ራ ዮሐንስ 13 ላይ እንደተጻፈው ማለት ነው ባለጠጋውም ትንሹም ትልቁም ተናናሹ ተላላቆች ባለጠጋዎችም ዳሃዎችም ጌታዎችም ባሪያዎችም ሁሉ በቀኝ እጃቸው በግንባራቸው ምልክት እንዲቀበሉ ያወሩን ስም ወይም የሰቆጠር ያለው የሌለበት ማንንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል ይላል አይደል በግድ ማለት ነው የሱ አርማ እንዲቀበሉ ያደርጋል ማለት ይሄ እንዴት ነው የሚደረገው ዝም ብሎ ቁጥር እዚህ ጋር መጻፍ ሳይሆን ቴክኖሎጂ ነው የሚጠቀመው ማለት ነው እንዴት አርጎ ነው የሆነ ስርዓት ይዘረጋል ከዛ ስርዓት ውስጥ የወጣ ሰው መብላትም መጠጣትም መግዛትም መሸጥም አይችልም ማለት ነው እና አሁን እንደውም አንዳንድ ሙከራዎች አሉ አሁን ቻይና ሀገር የሚሰሩት እንትን አለ የቻይና መንግስት ህዝቡ ላይ በቃ ሙሉ ለሙሉ ማለት ይቻላል በቴክኖሎጂ ነው የሚቆጣጠራቸው እያንዳንዱ ሰው የራሱ ማንነት ዲጂታል እንትን አለው አይዲ አለው በስልኩ ነው እንትን የሚያደርገው ማለት ነው ከዛ በጣም በብዙ ሚሊዮን የሚቆም 200 ሚሊዮን ናቸው ካሜራ አለ ከተማ ውስጥ ማለት ነው ስለዚህ የሚወጡበት የሚገቡበት የሚሄዱበት የሚናገሩት የሚወሩት ሁሉ ይታወቃል እንትን ያደርጋል ማለት ነው ስለዚህ ለሁሉም ሰው ነጥብ ይያዝለታል አሁን ለምሳሌ ሶሻል ክሬዲት ሲስተም ይሉታል አሁን ለምሳሌ ካምስት ከሆነ የሆነ ጥሩ ሰው ለመንግስት የሚለውን ነገር የሚያደርግ ከሆነ ምናምን አምስት ይሰጣል ትንሽ ደግሞ የሆነ ነገር ከጀርባ የሚሰራ ከሆነ ጥሩ ነገር ከዛ ከወጣለት ስርዓት የማይ ከሆነ ትንሽ ነጥብ ይወረደ ከዛ የሆነ ጊዜ ላይ የመጨረሻ ነጥብ የሚሰጣቸው ሰዎች አሉ እነሱን በአደባባይ ላይ ፎቶአቸው እንዲለጠፍ ልክ እንዳልሽው ቀደም ያወሩ ስርዓት የሚባለው መሸጥም መግዛት እንደማይችሉ በትራንስፖርት ያንን መታወቂያቸውን አሳይተው ስልካቸውን አሳይተው እንዲግባ ቢሉ አይችሉም መሸጥ ሱፐርማርኬት መግዛት ቢሉ አይችሉም በቃ እዛ ሲሰሙት ናቸው ግን ኑራቸውን በጣም በቃ ነው የሚያመሳቀቁልባቸው
ስለዚህ ያ ያ ስርዓት በአለም እንዲሰፍን ማለት ነው በቃ ማይክሮቺፕ ምናምን ይገጠማል እጃቸው ላይ ሎሚ ሆነ ብራና መጻፍ አለ በቃ እንደዚህ እጃቸው ላይ ተጻፈ ማለት እንትን ያረው ከዛላ ማይክሮቺፑ ልክ የቆዳ መስመራችን ባናል ፍጥሩ ቀደም እንዳልነው ይደሙንም እንዳልነው የቆዳ መስመሩ ካታለፈ በቃ ወደ ቁጥሩ ሙሉ ለሙሉ ይሆናል ማለት ነው ስለዚህ ቆዳ መስመሩን ያልፉና ውስጥ ማይክሮቺፑን ይቀጣሉ ሰው ልብምቱን በቃ የደሙን የምኑን ሁላ ነገር ይቆጣጠሩታል ማለት ነው ስለዚህ አሁን አንዶም አንዳንድ ጊዜ ስልክ የሆነ ነገር አስበሽ ስልክሽ ላይ ስታዩ ያመጣዋል ነገር ይዮ በቃ እንዴት እንዳገኘው አታቂም የሆነ ነገር ወይ ከአንድ ሰው ጋር ሰው የሆነ ወሬ አውርተሽ እንትን ስታረጊ ያን ነገር አምጥቶታል የሆነ ነገር የሚገናኝ ነገር የዛን ጊዜ ደግሞ ሙሉ ለሙሉ የሰው ሐሳቡ ራሱ በቃ እንትን ያለው ይቆጣጠራል ማለት ነው ከዛ በኋላ ያ ሐሳይ መስ እንግዲህ ዓለም በሙላ እንደዚህ አርጎ ነው ሰው ሁላ የሚያስበው የሚበላ የሚጠጣ የሚንትኑ ሁላ በዲጂታል በሆነ መልኩ ይቆጣጠሩታል ማለት ነው ከዛ ወጪ ዝንፍ ማለት አይችልም መሸጥ መግዛት አይችልም ማለት ነው ከዛ እንደዛ አርጎ ይገዛል ራሱ የሚወጣቸው ህጎች አሉ ዋናው ህጉ እግዚአብሔርን አለማምለክ ነው ስለዚህ አሁን እዚህ ጋር ጣውስ ሊያመልክ ይችላል አሁን እዚህ ሀገር ቢሆን እዚህ ጋር አንደኛው ጣውስ ሊያመልክ ይችላል አንደኛው እዚህ ጋር ግብረ ሰዶም ነው ምናምን ብሎ ሊችል መናገር አይቻልም ሁሉም መብቱ ነው ይባላል ማለት ነው ስለዚህ አሁን ውጭ ሀገር ግብረ ሰዶሞችን መናገር አይቻልም መብታቸው ነው ያኛውም የሆነ ነገር እኔ ተነስቼ የሆነ ነገር እዚህ ጋር የሰይጣን ሐውልት ተታርቼ አመልካለሁ ቢል መብቱ ነው ይባላል ማለት ነው ስለዚህ ያንን በቃ ሰው ከዛ ሲሰሙት ላለመውጣት ሁሉም ጸጥ ብሎ እግዚአብሔርን ብቻ ካለማምለክ ግን አሁን ያኛው ሻውን ቢያመልክ ያኛው ሰይጣንን ቢያመልክ ሌላውን ሌላ ጣውቱን ቢያመልክ እግዚአብሔርን ግን እንዳምለክ ቢል አይችልም ቅዱስ ሚካኤል ምናምን ቤተክርስቲያን ድስማው እንደዚህ አይነት ነገር አይቻልም ግን ዋናው በቃ ቤተክርስቲያን አይኖር እንጂ ሌላው ነገር በቃ የተፈቀደ እንደፈለጋችሁ ሁሉ ነው ስለዚህ ለነዛ ጥበቃ ይደረግላችኋል ሰላም የሚሉትም ያንን ነው በቃ ማንንም ማንንም አይናገርም ማንንም ማንንም አያጠቃም ዝም ብሎ በቃ ተፈራርቶ ዝም ብሎ መኖር ማለት ነው ከዛ በኋላ ግን ምንድነው ልክ ይሄኛው ነገር መጀመሪያ የነበረ ነው ልክ በነ ኒምሮድ ጊዜ ኒምሮድ ዳውን ብዙ ሰዎች እንትን የሚያደርጉት ልክ የሐሳይ መሲ አምሳያ ነገር ነው ኒምሮድ የዛን ጊዜ ዓለምን ህዝብ በሙሉ አሰባስቦ አንድ ግንብ እንደሰራ የዛን ጊዜ ዓለም ልክ አንድ ሆና እግዚአብሔር ነው ወደው የራሳችን አማልክቶችን ተቀላል እንዳሉት ልክ እንደዛ አይነት ነገር ነው ሐሳዊ መሲም ሲመጣ ያለምን ህዝብ አንድ ያረጋል እግዚአብሔርን ብቻ እናሰግዳለን እኛ እንደፈለገን እንሆናለን የሚል የራሳችን አማልክቶችን እናመልካለን የሚል ማለት ነው የዛን ጊዜ እነ ኒምሮድ በነገሱበት ጊዜ ያለምን ህዝብ በሙሉ ተሰብስቦ ጣዖትን ወይ ያንን ሐውልት በሚሰራበት ጊዜ ተለይተው የወጡ ሰዎች አሉ ተለይተው የወጡ አይኛ እዚህ ነገር ላይ አንሳተፍም ብለው የወጡ ሰዎች አሉ እነዛ ማለት አጋዚያን ይባላሉ አጋዚያን የግዕዝ ቋንቋቸው መጻፍቶቻቸው ከዛ ቢት የነበረው መጻፍቶች ይዘው ወደ ኢትዮጵያ መጥተዋል ነው ይባላል እና እነሱ ያው ኢትዮጵያ እነሱ የነሱ ሀገር ናት አጋዚያን ያው ነጻ ህዝብ እንደማለት ነው እና አሁን በሐሳይ ዘመን ጊዜም ያ ነገር እንደማይሳካ ማለት እንደማይሆን ማለት ኢትዮጵያ ውስጥ አሁን በጣም ሩጫው አለ አይደለ ዲጂታል እናረጋለን ኢትዮጵያ ምናምን ዲጂታል ኢትዮጵያ አይሳካም እና መቼም ነው የማይሆነው እዚህ ሀገር ላይ ማለት ሆነ ጊዜ በኋላ ያው እንደሚከሽፍ ማለት ነው እና ያሳዩ መሲ በውጭ ሀገር ላይ በውጭው ዓለም ላይ ይሄን ዲጂታል ስርዓት ሰርቶ በሚሰጉን በሙዳ በእንደዛ በሚያስጨንቅበት ጊዜ ኢትዮጵያ ገነ እነዚህ ነጻ ህዝቦች አጋዚያን የሚባሉ ሰዎች ራሳቸውን ተለይተው ልክ እንደ ደሴት ሆነው ማለት ነው እንደሚኖሩ እንደውም ከዛ ወደዚህ ለመግባት ራሱ እንትን እንደሚሆን ማለት ነው በጣም የሚመኙት ሀገር እንደምትሆን ማለት ነው ከዛ ነፃ በመሆኗ ማለት ነው አዎ ተሆናለችም አንዳንድ ጻድቃን ራሱ የተገባላቸው ቃል ኪዳን ሰጥታይ ጌታችን እስኪመጣ ድረስ የምትቆይ ሀገር እንደሆነች መረዳት እንችላለን ምክንያቱም አንዳንድ ገዳማት ምንም ቅዱሳኖች የሚሰረቷቸው ገዳማት በቃ ኔ ዳግም እስኪመጣ ድረስ ይቆያሉ ስም ይጠራበታል ይላል ለእናታችን መቤታችን ቅድስት ድንግል ማርያም ማስራት ሀገሩ አይደለች የመቤታችን ንብረትነቷ የመቤታችን ኢትዮጵያ በመድር ላይ ደግሞ ባለቤት ያለው ሀገር የለም ከኢትዮጵያ በስተቀርና መጨረሻ ዘመን ላይ ክርስቶስ እስኪመጣ ድረስ ማነቷን ጠብቃ ትቆያለች ፈተናው ቢጻና ማለት ነውና አሁን ዮሐንስ እግዚአብሔር ገልጦለት ስለመጨረሻው ዘመን ይጻፈልን እንድንረዳ ነው የተጻፈውን አውቀን
كمية متعاونة جرن جن ترفنوا على الله متصف كدرس وانا أنا تيسفل لغني سوي جن ديدنو كذا وش تقول بهالقلبونا سويش نوره نبرك متصف كدرس بفيت جن بهالقلبونا ما قوم سيرك تاتشو متصف كدرس تسدع إن جن دينو فلازيهم رأي يوحنسن بدم بمماري الله بنجزي مثلاً يعني ممرانو تشم بدم بزيجزي تكرت ستهم من لمالت مالت عم ستهاي بيا سوشيال ميديا كلهم سووا بقبوا لك يا برا رأي يوحنس إيه مالتين عندنا قرسي فطر يا وزيكا مراف إن دزيبوا برا روال يا لك كانوا لم دينو أبغى تسمي على تيمين نجار مستقيا قال لم دينو ما نمارو ميلو نجار مالتنا ممكن ياتهم ما نمسو مركزات وين مشت أي كلام ميلال يعني المايكروشيب كلاس كبرة لذلك يعني ترى بالجزاس بالشت استبقى قرقة بشيء راسي يام يا رسقين ولا لو راسي لبس يسرعوا نورا لو راسي بيت جوجون بيونس مالت شال صار جن يعني نكون مارج مايكل بيت جيزيس لمي هونا لمن دنا مايكل بيت كوبلنس إنه زارين يتجمعوا مجبين كنترول تدرج على مريت على ما دبرة عند فرع تدرج عليه ما دبرة فلسطو ما مرت تتكلم يالا يالا مجب راسن داتشيل بمن من غير ديبندنت تون منغست لاي نو بليلو مالم يتدرج يالو كذا من غير ما راغاتشيل بتشين انسته مبلات تتشيل معناتنو بسو غزي لذا نو يغد ماسكبر مينورب يا هيدت كتجمر قويكو منغدو بدب بكتترج قويهنا بغنا نو سو منام يتبال بان زناغ مالا ብዙ እንደዛ አይነት መዘናጋቶች ስላሉ ዞሮ ዞሮ የሰው ልጅ ለተሞቱ ነው ጻአቱ ማለት ከሞትክ በኋላ ምንም ለመለወጥ አትችልም በነፍስህ ላይ ስካለን ድረስ ግን ተበርተን ይጎዳንን ይጠቅመንን ለይተን እንኑር እሱ ላይ ማንንም ሰው ሊደርስም ላይደርስም ይችላል ግን አንደርስበትምና በዛ መንገድ አናልፍም ማለት አይደለም አይ እንደሚገበይ አይ እንደምትያው ፍጥነቱ እኮ በጣም አይደኛል ማለት አሁን የሚፈታተ የሚሆኑት ነገሮች ስናይ ከ10 አመት በፊትና ከ5 አመት በፊት ያለውና አሁን እና 2 አመት 3 አመት በፊት ያለው በቃ በጣም ኃይለኛ ነው ፍጥነቱ ያ ነገር እየቸኮለ ነው የሚሄደውና አንደርስበትም ብለን እንት ማረግ አንችልም ያው ተነቃቀ ዘበር ስለማን ያቀሱን ጊዜ ግን የሰው ልጅ ሁሌ ምንድነው ዝግጁ መሆን አለበት አይደል አንድ ክርስቲያን ለሚጠየቀ ሁሉ መመለስ የሚችል በቃ ሁሉ ያልተነገረን ስለሌለ እግዚአብሔር የደበቀን ሚስጥር የለም ስለ መጨረሻው ዘመን አጠቃላይ ምድር እንዴት ተፈጠራስ እንዴት እንደምትተልፍ የደበቀ ሚስጥር የለም ከዛ በኋላ ስላለው ነገር ነው ማናውቀው ማለት ነው ስለዚህ ሁላችንም የማወቅ ግዴታ አለብን እንድናውቅ ብዙ ነገር ስለተፈጠን ማለት ነው በመጽሐፍ ቅዱስ ላይ በጣም ብዙ አሳብ ማንሳት እንችላለን እንግዲህ በነበረን ጊዜ ቢኒያም እናመሰግናለን ለተመልካቾቻችን ይጣቀማሉ ያልኳቸውን አንኳር አንኳር ሐሳቦች አንስተናል እግዚአብሔር ከፈቀደ ደግሞ በሌላ ጊዜ ተገናኝተን እንደዚህ ሐሳቦችን እናነሳለን ብዬ ተስፋ አደርጋለሁ ዛሬ ስለነበረን ቆይታ በጣም አመሰግናለሁ እግዚአብሔር ያክብርልኝ አሜን አመሰግናለሁ እግዚአብሔር ይስጥልኝ እሺ ተመልካቾቻችን እንግዲህ የቢኒያምን መዝገበ እውነት የተሰኘ የቴሌግራም ገጽ አለ እዛ ላይ ብዙ አሁን ዛሬም ያወራናቸውን ጉዳዮች ጨምሮ ሌሎች ሰፊ ነገሮችን ያነሳል ከበቂ ማስረጃዎች ጋርም ያያይዛል የሄዳችሁ ብታዩ ግብዣችን ነው በሌላ መርሃ ግብር ደግመን እስክንገናኝ ቸር ቆዩ Who said?